ሰላም እንደምን ቆይታችኋል? ውድ የሰኒ ስቶሪስ ቤተሰቦቻችን፣ ዛሬም እንደተለመደው ሙሽራዬ ቀረ የተሰኘ ከራሳችሁ ከአድማጮቻችን የመጣልን ጥሩ ታሪክ አለ። እንግዲህ በጣም እኔም ስሰማው መጀመሪያ በጣም ያስደነቀኝ ታሪክ ነውና እናንተም ትወዱታላችሁ ብዬ አስባለሁ። ተራኪዋ ደግሞ ከሁላችንም ጋር ቻናሉን አብራን የጀመረችው ሰናይት ሰኒ ተመልሳለች። አብራን በሰናይት የሚተረክ ታሪክ ነው። ቤካሙን ለተረፈ ጥሩ አድርጎ አቀናብሮላችኋል። በቀጣይም እንግዲህ ሰኒም አብራችሁ ትቆያለች። የውል ሰው ገዝሙም እንዲሁ ታሪኮችን ወደ እናንተ በማድረስ ከቻናሉ ጋር አብራችሁ የምትቆይ ነው የሚሆነው። እስከ ፍጻሜ ድረስ አብራችሁ ልትቆዩ በአክብሮት ጋበዝን። ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብነታችሁን አጠናክሩ እንላለን። ይሄ ታሪክ እንግዲህ ትንሽ ያዝ የሚያደርጋችሁ ታሪክ ነው። መጨረሻውን እስካልሰማችሁ ድረስ ደግሞ የታሪኩን ውድነት እንግዲህ ላትረዱ ትችላላችሁ። እውነተኛ ታሪክ ነው እንዳልኳችሁ። የተወሰናችሁት ጋር እንግዲህ እቺ ታሪክ ልትቀር ትችላለች ብዬ አስባለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። መልካም ጊዜ እንተመኛለን። ዛሬ ሰርጌ ነው። ያውም ስንት ጊዜ ስጓጓለት የነበረ ቀን። እናቴን በደስታ ውስጥ ሆና ቤቱን በእልልታ እያቀለጠችው ድምጿ ይሰማል። እኔ ግን መኝታ ክፍሌ ውስጥ ወዲህ ወዲያ እንጎራደዳለሁ። የለበስኩትን ነጭ ኮት አውልቄ አልጋው ላይ ወረወርኩት። ውስጤ የሆነ ጩኸት ታምቋል። ይህ ሰርግ ምን ነው በቀረ የሚል ሀሳብ ድንገት ሽው አለብኝ። እንዴት እንዲሆናል? እንዴት ስል ለራሴ ደጋግሜ አንባረኩ። ስንት ዓመት ሳፈቅራት የኖርኩትን ሴት ላገባ ስል እንዴት እንዲሆናል? የምወዳት ሴትን ሳገባ መደሰት አለብኝ እንጂ እንዴት እንዲህ እስኪሆን ድረስ እከፋለሁ? ሚስጥሩንና እውነቱን እድሜ ልክ ይዤ መኖርስ አልችልም እንዴ? የተለያዩ ጥያቄዎችን እያነሳው ራሴን ማስጨነቅ ያስኩ። ድንገት ብንን እንዳለ ሰው ሆኜ ወደ ሳሎኑ እየሮጥኩ ሄድኩ። ወደ ሳሎኑ ስገባ 3 ሚዜዎቼና ሌሎች ሰዎች ቤቱን በጭፈራ አደመቁት። በተለይም ዳዊት መካከል ላይ ሲጨፍር ነበር። የኔን ሀሳብና መከፋት ከነጭራሹኑ የረሳው ይመስላል። እስኪመለከተኝ ጠብቄ በጥቅሻ ጠራሁት። እሱም ከጭፈራው መሃል እንደምንም ወጥቶ ወደ መኝታ ክፍሌ ገባ። ወይዬ ዳግዬ ሰላም አይደለም እንዴ አለኝ የፊቴን መረበሽ አይቶ። ሰላም ነው ዴቭ፣ አንድ ነገር እንድታደርግልኝ ነበር። ምንድነው እሱ? ምን ላርግ? ከኪሴ ስንት ቀን ስጽፍ ስደልዝ የነበረውን ወረቀት አወጣው። እኔ ግን እንዳልጻፍኩት ሁሉ ደጋግሜ ያነበብኩት። ሁሉን ነገር በትክክልና በስነ ስርዓቱ በዝርዝር ጽፌዋለሁ። ይህ ወረቀቱ መላምና መድከም የራሴን ህይወት አስታወሰኝ። እንደ ወረቀት ነበር ውስጥ የደከመው። የተረጋጋ ውስጥ ድጋሚ ሲረበሽ ታወቀኝ። አንድን እውነትነቱን እያወቅን ድጋሚ እውነቱን ስንሰማ እንዲህ የምንረበሸው ለምን ይሆን? ስለ ራሴን ጠየቅኩ። ለጊዜው ግን መልስ አልነበረኝም። ወረቀቱን የዳዊት እጅ ላይ ያደረግኩት። ዳዊት የማደርገው ነገር ሁሉ ግራ ገብቶት ይመለከተኛል። እኔም እውነቱን ከወረቀቱ እንደሚረዳ በማሰብ መራመድ ጀመርኩ። ዳጊ ወዴት ነው አለኝ የመኝታ ክፍሉን በር ስከፍተው። ዴቭ ሁሉንም እውነት እሱ ወረቀት ላይ ትረዳዋለህ። አንብበ እንደጨረስክ ሄደ ለቤዛ ሰጣት። ከዚህ በላይ እዚህ መቆየት አልችልም ብዬው ወጣው። ወዴት ነው የሚሄደው? ይህንንም ራሴም አላውቅም ነበር። ብቻ ከዚህ መራቅ አለብኝ። አንዳንድ አጋጣሚዎች የህይወታችንን አቅጣጫ እስከምን ድረስ የመቀየር አቅም እንዳላቸው ስረዳ ድሮ በልጅነት የተፈጠሩትን ነገሮች ሁሉ ወደ ኋላ ተመልሽ የማስተካከሉን እድል ባገኘው ብዬ ይመኛለሁ። ነገር ግን ያ አንድ ጊዜ አልፏልና አሁን ላይ ያንን የማስተካከል ስልጣኑንም ሆነ እድሉ አይኖረኝም። የሰው ልጅ ያለፈው ነገር ላይ የተሰጠው ብቸኛ ነገር ጸጸት ብቻ ነው፣ መጸጸት ብቻ። ሁሉም ነገር የሚጀምረው ያኔ ልጅ እያለው ነበር። ገና ክፉና ደጉን፣ በጎና መጥፎን መለየት በማልችልበት ቅጽበት ላይ ሁሉ
ሁሉም ነገር ጨዋታና ሳቅ ብቻ በሚመስለኝ ወቅት ሁሌም ደስተኛ ነበርኩ። ከገጼ ላይ ሳቅ አይጠፋም። ከኩዮቼ ጋር መጫወትና መደሰት ብቻ ነበር የኔ ተግባር። ሌላ የሚያሳስበኝ አንዳች ነገር አልነበረም። በተለይም ለትምህርቴ ምንም አይነት ደንታ አልነበረኝም። አበልጅነቴ አስቸጋሪ ከሚባሉ ተማሪዎች ዝርዝር ውስጥ የኔና የጓደኛዬ ዳዊት ስም አይጠፋም ነበር። የሁለታችን ተግባር ሁሌም መሳቅና መጫወት ነበር። ሌሎች ተማሪዎች እንኳን ቢያጠፉ ተጠያቂዎች እኛ ሁለታችን ነበርን። በተለይም ደግሞ ዳዊት በረብሻው ወደር የማይገኝለት ሰው ነበር። እኔንም ወደ መጥፎ መንገድ የሚመራኝ እሱ እንደሆነ ነው የሚገባኝ። መምህራኖቹ ለእኔ ትምህርት ቤት ማለት ትልቅ እስር ቤት ማለት ነበር። መምህራኖቹ ደግሞ እኛ እስረኛዎቹን ተማሪ የሚል ስም ለጥፈውብን በደል ሊፈጽሙብን ያስገቡን ይመስለኛል። ለዚህ ተግባራቸው ደግሞ መንግስት ዳጎስ ያለ ደሞዝ ይከፍሉልናል። ለስራቸው ሳይሆን እኛ ላይ ለሚፈጽሙብን ጭካኔ የተሞላ ተግባር የሚከፈላቸው ነበር የሚመስለኝ። እንዲህ እንድል የሚያስገድደኝ የሂሳብ መምህራችን ተግባር ነው። እሱ የጭካኔ ሁሉ ምልክት ነበር። በተለይም ደግሞ እኔና ዳዊት ላይ ያለው ጥላቻ እጅግ በጣም ከፍተኛ ነበር። እሱ ጨካኝ ሳይሆን ራሱ ጭካኔ ነበር ብል ማጋነን አይሆንብኝም። ታዲያ አንድ ቀን እንደለመደው የቆሸሸ የመምህርነት ጋውኑን እንደለበሰ ወደ ክፍል ገባ። እንደ ልማዳችን ከወንበራችን ተነስተን ተቀበል ነው። ሁሉም ተማሪዎች ሲቆሙ እኔና ዳዊት ግን በቆሙ ተማሪዎች ስር ተደብቀን እንቀመጣለን። እንዲህ ስናደርግ ውስጣችን ይደሰታል። በአቅምና በስልጣን የማንችለው መምህር በዚህ የተቀበል ነው ይመስለናል። ጥቁር ሰሌዳውን ተጠግቶ ቆሞ የትእዛዝ ማቱን ማዝነብ ያዘ። ትላንት የሰጠሁት የቤት ስራ አላውጡ አላስቀድሞ በድንጋጤ ክዋልኩ። እንዳልሰራው ትዝ አለኝ። በእርግጥ ባስታውስ ኖሮም ከዚህ የተለየ ነገር አይሆንም ነበር። ምክንያቱም በህይወቴ ከሚያስጠሉኝ ነገሮች መካከል ዋነኛው የቤት ስራ መስራት ነው። ቢሆንም ግን በዚህ መምህር ከመደብደብ ብሰራ ይሻለኝ ነበር ብዬ ሳላስብ የቀረው አይመስለኝም። ያልሰራ ተማሪ ካለ እኔ ጎትቼ ከማስወጣቴ አስቀድሞ ለራሱ ወደዚህ ወጥቶ ይንበርከክ። ሌሎች ብዙ ተማሪዎች ራሳቸውን አጋልጠው ወደ ሰሌዳው ወጥተው ተንበረከኩ። እኔም ከወንበሬ ስነሳ ዳዊት ሹራቤን ይዞ አስቀመጠኝ። ምን ነው አልኩት በሹክሹክታ። ዝም ብለህ ተቀመጥ አለኝ። ድፍረቱ አስቀናኝ። አልሰራሁም እኮ። እኔም አልሰራሁም አለኝ። ታዲያ መናገር አቃተኝ። ዝም ብለህ ተቀመጥ፣ አያይም ባክህ። ካየ ግን እኮ ይገለናል። ፍርሃቴ ሆዴን አንቦጫቦጨው። እመነኝ አያይም ካልክሺ አልኩና ረፌ ተቀመጥኩ። ነገር ግን ዳዊት እንደገመተው አልሆነም። ክፉ የሂሳብ መምህራችን እየዞረ ደብተራችንን መመልከት ያዘ። ይህን ጊዜ መምህሩ ሰጥቶኝ ያልተቀመጥኩበት እድል ሳይቆጨኝ አልቀረም። ዳዊትም ቢሆን መምህሩ እያደረገው ባለው ነገር ግራ ተጋብቷል። በውስጡም ምን አይነት ክፉ ሰው ነው ሳይል የቀረ አይመስለኝም። መምህሩ ወደኛ እየተጠጋ ሲመጣ የልቤ ምት እጅጉን መጨመር ያዘ። ከኔ አልፎ አጠገቤ ተቀምጠው ለነበሩ ተማሪዎችም ጭምር የልቤ ድለቃ ይሰማቸው ነበር። ሆዴን ባርባር አለኝ። አፌን ሬት አለኝ። ሰማይ ምድሩ ሲገላበጥብኝ ይታወቀኛል። ዛሬስ ጉዴ ፈልቷል ሳልል አልቀርም። የማይደርስ ነገር የለምና መምህሩ እኔና ዳዊት የተቀመጥንበት ቦታ ደረሰ። ትንፋሼ ቁርጥ ማለት ያዘ። እጆቼን ቀጠቀጡ ነበር። የደረቀ ጉሮሬን ለማራስል ምራቄን ደጋግሜ ያወጥኩ። ደብተራችሁን አውጡ አለን መምህሩ አጠገባችን ሲደርስ። ዳዊት ከቦርሳው ውስጥ የሂሳብ ደብተሩን መዥረጥ አርጎ አወጣው። ይህ ልጅ የቤት ስራውን ሰርቶ ይሆን ብዬ እስክጠራጠር ድረስ ነበር የራስ መተማመኑ። በዛች ቅጽበት እሱን መሆኑን ሳልመኝ አልቀርም። አንዳንድ ሰዎች እንዲህ ናቸው። ምንም አይነት ችግር ቢያጋጥማቸው ውስጣቸው ፍርሃትና ድንጋጤ አይታይም። ችግሩን ለመጋፈጥ ሙሉ ለሙሉ ልበ ሙሉ ይሆናሉ። እኔ ግን ከነጭራሹኑ ደብተሬንም ጭምር ከቦርሳዬ ውስጥ አጣሁት። የባሰ አታምጣ አልኩ በውስጤ። ደብተሬን ይዤ እንዳልመጣው አሊያም ደግሞ እንደጠፋብኝ እርግጠኛ ሆንኩ። የታል የሰራኸው
አለ የሂሳብ መምህሩ የዳዊትን ደብተር አገላብጦ ካየ በኋላ። ማታ አሞኝ አላስጨረሰው። በደረቅ እጁ የዳዊትን መሀል አናት በኩርኩም ነረተው። ዳዊት ላፍታ ያለበት የጠፋበት ይመስለኛል። የሱ መሀል አናት ላይ ላረፈው ኩርኩም የኔ ራስ ታመመለት። ደነገጥኩ። የኔ ቅጣት እንዴት ሊሆን ነው ስል ለራሴ ተጨነቅኩ። ሰዎች እንዲህ ነን። የሆነ ችግር ሌሎች ሰዎች ላይ ሲደርስ እኛ የምንጨነቀው ችግሩ ለደረሰበት ሰው አይደለም። ይልቁንስ የሆነው ነገር ሁሉ እኛ ቢሆን ምን እንደምንሆን በማሰብ ይመስለኛል። ችግሩ ያረፈበት ሰው ያለውን አቅም እኛ ሊኖረን እንደሚችል እንኳን እርግጠኞች መሆን ስለማንችል ነው። በአቅማችን እርግጠኝነት ይጎድለናል። የራሳችንን አቅም እንኳን ጠንቅቀን ማወቅ ይሳነናል። የሚሆነውን ሁሉ የምንሸከምበት ትከሻ እንደሌለን ስለምንረዳ ሀዘን በሚል ሽፋን ለራሳችን እንጨነቃለን። ተነስ፣ ውጣና ተንበርከክ አለው በድንጋጤ አናቱን በሁለት እጆቹ የያዘውን ዳዊትን እያፈጠጠበት። ቀጥሎ አንተስ የታል ደብተርህ አለኝ። ጠፍቶብኛል። ቃላቱ ካንደበቴ በግድ ወጡ። አፌ ደረቀብኝ። ይህንን ተናግሬ እንደ ዳዊት ሁሉ መሀል አናቴን ሳይነርተኝ ቀድሜ እጆቼን ጭንቅላቴ ላይ ጣልኩ። ዝርክርክ ሌባ! ደግሞ ያንተን ደብተር ማን ይሰርቃል? ተነስ ውጣና ተንበርከካውን አለኝ። ቢያንስ በኩርኩም ስላልመታኝ ከዳዊት አንጻር እድለኛ ነኝ። ሄጄ ዳዊት አጠገብ ተንበረከኩ። የቤት ስራ ሳይሰሩ ራሳቸውን ቀድማ ያጋለጡትን ተማሪዎች መምህሩ በምህረት ወደ የቦታቸው ሄደው እንዲቀመጡ ፈቀደላቸው። ከዚህ በኋላ የቀረነው 3 ተማሪዎች ብቻ ነበርን። እንደ ኢየሱስ ባልሰቀልም እኔም በሁለት ወንበዴዎች መካከል ግን ተንበርክኬያለሁ። ካጠገብ ያሉት 2 ልጆች ከኔም በላይ አስቸጋሪዎች እንደሆኑ ለማንም ግልጽ ነበር። መምህሩ ተማሪዎቹን መምከሩን ቀጥሏል። ለእናንተ ነው እንጂ እኔ ምን አገባኝ? እንደሌላው አስተማሪ ጽፌላችሁ መውጣት አላቃተኝ። ሲያስቡላችሁ የማይገባችሁ ማትረቡ ናችሁ፣ መናጢ። በተለይም ደግሞ ብሎ ወደኛ ዞረ። ባይኑ ገልመጥ አርጎን እነዚህን ተስፋ የሌላቸው ልጆች ተመልከቷቸው። ተማሩ የምላችሁ እንደነሱ እንዳትሆኑ ነው። ጀርባውን ለኛ ሰጥቶ የቆመው መምህር ጀርባ ያለነው 3 ተማሪዎች ቅጣት ላይ መሆናችንን እንኳን ረስተን የራሳችንን ወሬ ይዘን ነበር። በዚህ መካከል የተቀደደውንና የመምህሩን ካልሲ የሚያሳየውን ጫማውን ዳዊት በእጁ እየጠቆመ አሳየን። ይህንን ጊዜ 3ታችንም ሳቃችንን መቆጣጠር አቅቶን አስካካን። የሂሳብ መምህሩ ያደረግነውን ነገር ባስተዋለ ጊዜ ተስፋ ቆረጠብን። ለኛ የሚያዝንበት አንዳችን ምክንያት ሊኖር እንደማይችል 3ታችንም ተረዳን። የቆመው መምህር ወደ ተንበረከክነው ልጆች አቀርቅሩ ሲመለከት ሌላ አስቂኝ ፍጥረት ነበር የሚመስለው። በተለይም እኔ ሳቄን መቆጣጠር አቅቶኝ በድጋሚ ሳቄን ለቀኩት። ከዚህ በኋላ ነበር ህይወቴን የቀየረው ክስተት የተከሰተው። የሂሳብ መምህሩ ባለው አቅም ሁሉ እየረገጠ ደበደበኝ። እምባዬ ከውስጤ እስኪያልቅና መጮ አቅቶኝ ድምጽ እስኪዘጋ ድረስ ደበደበኝ። በተለይም በእግሩ የተለያየ ሰውነት ክፍሎቼን እየረገጠ አስጮኸኝ። በቀጣዩ ቀን ወደ ትምህርት ቤት መመለስ ሁሉ አቃተኝ። በከፍተኛ ሁኔታ ታመምኩ። አንዳንድ የሰውነት ክፍሎቼ መድማትና የተለያዩ የመቆጣት ምልክቶችን ማሳየት ያዙ። ይህ ክስተትም የህይወቴን ታሪክ ቀየረው። ለየትኛው መምህር ምንም አይነት ፍቅርና ክብር እንዳይኖረኝ ያረገኝ። ትምህርት ላይ ምንም ተስፋ እንዳይኖረኝ እየሆንኩ አደግኩ። መማር፣ መታሰር፣ ትምህርት ቤት ደግሞ እስር ቤት፣ መምህራኑም የእስር ቤቱ ጨካኝ ወታደሮች ናቸው ስል ደመደምኩ። ይሄ የልጅነት መጥፎ ትዝታዬ ነበር። ለዚህ ነው አንዳንድ ቀላልና ትንሽ የሚመስሉን ክስተቶች ህይወታችንን የመቀየር ታሪክ አላቸው የምንለው። የልጅነት ህይወቴ እንዲህ በጥላቻ እንደተሞላ አለፈ። ለማንም ሰው ፍቅር ሳይኖረኝ እድሜን መግፋት ያስኩ። በዚህ ሁሉ ጊዜ አብሬ የማሳልፈው ከዳዊት ጋር ብቻ ነበር። አንድ ክፍል ከመሆናችንም በተጨማሪም የምንኖረው ተመሳሳይ ሰፈር ውስጥ ነበር። ይህ ደግሞ በመካከላችን ያለውን ግንኙነት ጠንካራ እንዲሆን አድርጎታል። ለዚህም በህይወቴ ውስጥ ወሳኙና የልቤን ሁሉ የማጫወተው አይነት ሰው ሆኖ መኖር ችሏል። እድሜ እየገፋ ሲሄድ ከሰዎች ጋር ያለኝ ግንኙነት ይበልጥ መጥፎ ወደ መሆን እያደገ ነበር ሄደው።
በተለይም ከኔ በእድሜ ከፍ ከሚሉ ሰዎች ጋርና ከሴቶች ጋር ያለኝ ግንኙነት እጅግ በጣም አነስተኛ የሚባል አይነት ነው። ነገር ግን መጥፎ የሚባል ባህሪ አልነበረኝም። እንደውም ዝምተኛ የሚባል አይነት ሰው ነበርኩ። ከሰዎች ጋር መነጋገር ያስጠላኛል። ይህ ባህሪ ፉርሽ የሚሆነው ዳዊት ካለ ብቻ ነው። እንዲህ እያለ ትምህርቴን መጨረስ ቻልኩ። በአንድ የግል ድርጅት ውስጥ በጥሩ ደሞዝ መቀጠር ቻልኩ። ዳዊትም እንደኔው ሁሉ ስራ ጀምሮ ነበር። ነገር ግን በመካከላችን ያለው ግንኙነት ከቀድሞ ይልቅ ጠንካራና መተሳሰብ ላይ መሰረት ያደረገ ነበር። ምንም አይነት ውስጤን የሚረብሽ ነገር ሲከሰት ቀድሜ የማየውና መፍትሄ የምጠብቀው ከዳዊት ብቻ ነበር። የሚደብቀኝ ነገር የለም። እኔም እንደዛው አንዳችም ነገር አልደብቀውም። ለዚህም ነበር ሰሞኑን አዲስ ስለተዋወቅኳት ልጅ የማወራው። ነገሩ የሆነው እንዲህ ነው። እኔ በምሰራበት መስሪያ ቤት ውስጥ አብራኝ የምትሰራ አንድ ቤዛ የምትባል የስራ ባልደረባ ያለች። ቤዛ መልኳ ቆንጆ የምትባል አይነት ስትሆን ቀይ የቆዳ ቀለምና ሞላ ሞላ ያለ ሰውነት አላት። እንዲህ ያለው አቋም ደግሞ ትክክለኛው የኔ ምርጫ ነው። ቢሆንም ግን ከቤዛ ጋር ምንም አይነት ግንኙነት አልጀመርኩም። እንኳንስ ግንኙነት ቀርቶ ከሰላምታ ያለፈ ነገር መካከላችን የለም። ሰሞኑን ግን ከወትሮ ለየት ያለ ባህሪ ያየሁባት ነው። ከኔ ጋር መቀራረብን መፈለግና ወደ እኔ ጠጋ ማለትን አብዝታብኛለች። ይህንን ድርጊቷን ብረዳም እንኳን ደፍሬ ግን አንድ እርምጃም አልተራመድኩም ነበር። ምክንያቱ ደግሞ ከዚህ በፊት ከሴቶች ጋር ያለኝ ግንኙነት ጠንካራ ያለ መሆኑ ይመስለኛል። ልምድ የሌለን ነገር ላይ በድፍረት የመንቀሳቀስ አቅማችን ያን ያለው። በተለይም እኔ ደግሞ እንዲህ ያለው ነገር ላይ ድፍረት እስከዚህም ድረስ ነው። ለምን ደፍራ አታወራትም? ምን ይፈጠራል ብለህ ነው ይለኛል ዳዊት። ቤዛን እንደወደድኳት ስነግረው እኔን ለማደፋፈር እየሞከረ እኔ እንጃ ግን ውስጤ ደፈር ማለት አልቻለም። ለምን ምን ይፈጠራል ብለህ ነው? ምንም። ነገር ግን ገና ለገና እሷም ልትወደኝ ትችላለች ብዬ አፌን ማበላሸት አልፈለኩም። የምን አፍ ማበላሸት አመጣ ደግሞ? እኔ ያልኩ ቅረባት ነው። እንዴት ዴቭ እያወከኝ? አንተ ደግሞ አንዳንዴ ታበዛዋለህ። ይቅርብኝ፣ የራስ ጉዳይ አለኝ ዳዊት ድርቅናዬን ሲያናድደው። ይህ የኔ ባህሪ ነው። ሰዎችን በተለይም ደግሞ ሴቶችን ቀድሜ መታወቅ አልችልም። ፍርሃት ይሁን አይናፋርነት ምንም ፍንጭ የለኝም። ብቻ ሰዎችን ሰላም ካልኩኝ እንኳን ቀድሜ ሰላምታ የመስጠት ችግር አለብኝ። ይህ ነገር ሴቶች ላይ ሲሆን ደግሞ ይበረታል። ለዚህም ነው ቤዛን መተዋወቅ ልክ ተራራን እንደ መግፋት የሆነብኝ። ምንም እንኳን ቤዛ ቀለል ያለች ሴት ብትሆንም እኔ ግን ከሷ ጋር ጥብቅ የሆነ ግንኙነት መፍጠር ተስኖኝ ሰንብቷል። ዳዊት ቤዛን እንዳልፈራና በድፍረት እንዳናገራት ደጋግሞ ቢመክረኝም እኔ ግን ይህንን መጋፈጥ አልቻልኩም። ለምን ይሆን ስለ ራሴን ደጋግሜ ብጠይቀውም መልስ ግን ላገኝ አልቻልኩም ነበር። ፍርሃቴን አስወግጄ ከቤዛ ጋር ጥሩ ግንኙነት የምመሰርትበትን ቀን በጉጉት መጠበቅ ብቻ ሆኖ ሰንብቷል የኔ ህይወት። ቀናት እየገፉ በሄዱ ቁጥር ለቤዛ ያለኝ ፍቅር ጨመረ እንጂ አልቀነሰም ነበር። እሷን ማለት ጨመረ እንጂ አልቀነሰም። ለሷ ያለኝ ፍቅር ገሃድ ወጥቶ እስኪታወቅ ድረስ አፈቀርኳት። ቀንና ሌት ማስበው ሁሉ ቤዛን የግሌ ስለማድረግ ብቻ ነው። ለሷ ያለኝ ፍቅር መችና እንዴት እንዲህ በዚህ ደረጃ እንዳደረገ እና እንዳደገ ለራሴ መልስ አልነበረኝም። አንድ ቀን ምሽት ላይ ከስራ አምሽተን ወጣን። እኔም ይህን እድል መጠቀም እንዳለብኝ አስቤ ቤዛን ለማናገር ወሰንኩ። ከኋላዋ ሮጥ ብዬ ደረስኩባትና መናገር ያስኩ። ሰላም ቤዛ አልኳት አጠገቧ እየሄድኩ። ሰላም ዳጊ፣ እንዴት ነህ? ደህና ነኝ። አንቺ እንዴት ነሽ? አለሁ ደህና ነኝ። አስሮጥሽኝ። አረ አጣራኝም ነበር? አዎ እንደሱም ይቻል ነበር፣ አላሰብኩትም። ለወደፊት አስበው አለች ሳቅ ብላ። እሺ ወዴት ነሽ? ይጠየቃል እንዴ? ወደ ቤት ነኛ። ማለቴ መንገድሽ ወዴት ነው? ነው እንዴ? መኪናው እኔን ነው የሚጠብቀው። ከፈለክን ሸኝክ አለችኝ። ጨለማ ውስጥ ቆሞ የሚጠብቃት ነጭ መኪናን እየጠቆመች። አያስፈልግም አመሰግናለሁ ብዬ መንገዴን ያስኩ። ነገር ግን ውስጥ የሆነ መከፋት ተፈጥሮ ነበር። የሆነ ያለ መፈለግ ስሜት ተሰማኝ። መንገዴን ሁሉ ትቼ አብሬያት ለሄድ የነበርኩት ሰው እንዲህ አይነት ምላሽ ሳገኝ ውስጥ የተረበሸ። ይህንን የበታችነት ስሜት እንዴትም ልዋጋውና ላስቆመው ግን አልቻልኩም።
ሳላስበው ስናደድ ይታወቀኛል። ሌሊቱን እንቅልፍ የሚባል ነገር ወደ አይኔ ሳይመጣ አለፈ። የማስበው ሁሉ ስለ ቤዛ ብቻ ነበር። እንዴት የግሌ እንደማደርጋት ነበር ምጨነቀው። ፍቅሯን እንዴት ማጣጣም እንደምችል ነበር ምጨነቀው። ለዚህ ነበር መተኛትና መረጋጋት ያቃተኝ። በቀጣዩ ቀን ስራ እንደ ልማዴ ቀደም ብዬ ነበር የገባሁት። ቤዛ እንድትመጣ ውስጥ ይጓጉቷል። የሆነ የኔን ንብረት ማታ የተዘረፍኩ ያህል ነበር የተሰማኝ። ቤዛን የተነጠቅኩ ያህል ነበር ውስጥ የታመመው። ለዚህ ነው አሁን አይኗን ለማየት የጓጓሁት። ለዚህ ነው ውጭውን መመልከት ያበዛሁት። እውነቱን ለመናገር ቤዛ ናፍቃኝ ነበር። እኛ ሰዎች ስንባል እንኳንስ የኛን ያሉንን ነገር ይቅርና የራሳችን የሆነን ነገር እንኳን ሌላ ሰው ሲነካብን ውስጣችን በንዴት መንደዱ አይቀሬ ነው። በተለይም የምናፈቅረው ሰው ሲሆን ደግሞ ይበረታል። የቤዛ ማታ አንድ መኪና ውስጥ በዛ ምሽት መግባት ውስጤን በልቶታል። ነገር ግን ምንም የሚያሳውቋት ነገር የለምና በሷ መፍረድ የማይቻል ነው። የሰው ልጅ ሊጠየቅ የሚገባው እሱ ወዶና አውቆ ባደረገው ነገር ብቻ መሆን ያለበት ይመስለኛል። እንዲህ ግን እንደኔ የውስጥን ፍላጎትና ፍቅር ሳይገልጹ ከሰው ብቻ መጠበቅ የጤናም አይመስለኝም። ለዚህ ነው ቤዛ ጥፋተኛ አይደለችም ብዬ የምከራከርላት። ምንም እንኳን በሩን ባይም ቤዛ ግን አልመጣችም። ቤዛ ብቻ ሳትሆን አብዛኛው ሰራተኛ ወደ ስራ ገበታው ያለ መግባቱን ሳውቅ ተገረምኩ። ምናልባት መንገድ ተዘግቶ ይሆናል። የዚህ ሀገር የትራንስፖርት ነገር አልኩና ወደ ሐሳቤ ደግሞ ተመለስኩ። ያንሰላሰልኩትን የሐሳብ መንገድ ማካለልኝ ቀጥያለሁ። አወጣለሁ፣ አወርዳለሁ። ነገሩ አልጥም ሲለኝ ወደ አንዱ ሰራተኛ ጠጋ ብዬ መጠየቅ ያስኩ። ሰላም ቴዲ አልኩት፣ አንድ በአቅራቢያ ያገኘሁትን ሰራተኛ። ሰላም ዳጊ፣ እንዴት ነህ? ደህና ነኝ። ስራ ጥሩ ነው? አዎ ቆንጆ ነው። አንተ ጋስ? እኔም ጋር ጥሩ ነው። ዛሬ በሰላም ነው ሰራተኛ ያልገባው? አዎ አልሰማህም እንዴ? አዎ ምንም አልሰማሁም። ቤዛ ምን ማታ መኪና አላስጨረስኩትም። ራሴን ያዞረኝ ገባ። ሰማይ ምድሩ ሁሉ ተገለባበጠብኝ። ብዙም ጊዜ ሳላጠፋ ቤዛ እየታከመች ነው ወደ ተባለ ሆስፒታል አቀን ነው። ወደ ሆስፒታሉ ውስጥ ዘልቄ ስገባ አብዛኛው የመስሪያ ቤቱ ሰራተኞችን ተመለከትኩ። ብዙዎቹ እኔን ሲመለከቱኝ የተደናገጡና የተገረሙ ይመስሉ ነበር። አንደኛ እኔ ከሰዎች ጋር ያለኝ ግንኙነት በተለይም በማህበራዊ ህይወት ውስጥ አነስተኛ ስለሆነ እዚህ ድረስ ቤዛን ለመጠየቅ መምጣት ያስገርሟቸው ሲሆን፣ ሌላኛው የድንጋጤያቸው መንስኤ ደግሞ ስራ ትተው እዚህ ሆስፒታል ውስጥ በመገኘታቸው በሚደርስባቸው ቅጣት ያለ መስሏቸው ይመስለኛል። ምክንያቱ ምንም ይሁን ምን እኔን ሲመለከቱኝ ግን መገረማቸውና መደናገጣቸው ግን አልቀረም ነበር። አካባቢው ላይ የሚያለቅስ ሰው ባለመኖሩ ቤዛ በህይወት እንዳለች ገምቻለሁ። ለዚህ ነበር ወደ አንዱ ጥግ የቆመ የመስሪያ ቤታችን ሰራተኛ ጠጋ ብዬ ማነጋገር የተያያዝኩት። ሰላም ብዬ እጁን ጨበጥኩ። ቀጥሎ ቤዛ እንዴት ናት አልኩት። ምንም እንኳን አደጋው የከፋ ቢሆንም እሷ ግን በህይወት አለች። እስካሁን ከባድ ጉዳት ነው የደረሰባት ጠየቅኩት። ይመስለኛል። ማናችንም እስካሁን አላየናትም። ሕክምና ላይ ናት እስካሁን ድረስ። አብሯት የነበረው ሰውስ ለምን እንደሆነ ባላውቅም ስለዚህ ሰው ማወቅ ፈለኩ። እሱ እንደውም የተሻለ ደህንነት ላይ ይገኛል። እዛ የምትመለከተው ክፍል ውስጥ ነው። የእሱ በህይወት ያለ ምንም የከፋ ጉዳት መትረፍ ታምር ነው የሚመስለው አለኝ። ማታ ቤዛን ሲሸኝ የነበረው ሰው የተኛበት ክፍልን በጣቱ እየጠቆመኝ። የተወሰኑ ሰዎች ሆስፒታሉን ለቀው ሲወጡ እኔ መቀመጫ ወንበር በማግኘት ያረፋልኩ። የሆነውን ሁሉ አንድ ባንድ ሳስብ የህይወት አቅጣጫ አስገረመኝ። እንዲህ በአዲስ ፍቅር መነደፌ ሳይንስ ያፈቀርኳት ሴት ፍቅሬን እንኳ በቀጡ ሳላያትና ሳላሳያትና ሳልነግራት በመኪና አደጋ መጎዳቷ እድለቢስነቴን ያሳያል። ይህች ሴት አንድ ነገር ብትሆን መጨረሻ ምን ይሆናል ስል ስለ ራሴ ብዙ አስቤያለሁ። በጭንቀት ላይ ጭንቀትን የሚጨምር ነገር ነው ያጋጠመኝ። ድሮ ቤዛ ገና እኛ መስሪያ ቤት ስትቀጠር ለሷ ያለኝን ስሜት እስካሁን ድረስ በደንብ አስታውሰዋለሁ። በጣም ችኩልና ቀልቃላ አድርጌ ነበር መቆጥራት። ገና በገባች በመጀመሪያው ሳምንት መላው የመስሪያ ቤቱ ሰራተኞችን ጓደኞች ማድረግ ቻለች። በዚህ ነገር ትንሽ ቅናት ቢጤ ሳይሸነቁረኝ አይቀርም። እኔ እዛ መስሪያ ቤት ውስጥ ለበርካታ አመታት ብሰራም የአንድ ሳምንት እድሜ ያላት ቤዛ ከሁሉም ጋር በዚህ ደረጃ መግባባት መቻሉ አስገርሞኛል።
ለካስ ለሁሉም ነገር ዋናው ፍላጎት ነው ስላስቤያለሁ። ለሚቀጥሉት ጥቂት ሰዓታት እዚሁ ወንበር ላይ ተቀምጬ ብዙ ነገር ሳወጣና ሳወርድ አሳለፍኩ። በህይወቴ ውስጥ ብዙ የሚያስደስቱና የሚያስከፉ ነገሮች አጋጥሞኛል። እኔ ግን እነዚህን ጊዜያት በአግባቡ መጠቀሜን እርግጠኛ አይደለሁም። ደስታውንም ሆነ ሐዘኑን በሚገባው ደረጃ ማጣጣሜን አላስታውስም። ስሜት አልባ ነበርኩ። ምን መች ስሜቴን እንደሰረቀኝ ባላውቅም በመላው ህይወቴ ደስተኛ አልነበርኩም። ከደስታዬ ይልቅ መከፋት ይገን ነበር። የሆነ ጎዶሎ ነገር በህይወቴ እንዳለ ይሰማኛል። ይህንን ጎዶሎዬን ይህ ነው ብዬ መናገር ባልችልም የህይወቴን ጣዕም ግን ነጥቆኝ ነበር። ስሜት አልባና ግዑዝ አድርጎኛል። ለምንም ነገር የማላዝንና ምንም ነገር የማያስደስተኝ ሰው መሆን ቻልኩ። ሰዎች የሚያዝናናቸውን የሚያስደስታቸው ነገሮች በጠቅላላ ለኔ ምንም ስሜት የላቸውም። በሌላ ጎኑ ደግሞ ሌሎች ሰዎች የሚያሳዝኗቸው ነገሮች ለኔ በምንም ሁኔታ የሐዘኔ ምንጮች መሆን አልቻሉም። በአጠቃላይ ለምንም ነገር ደንታ አልነበረኝም። እዚሁ የተቀመጥኩበት ቦታ ሆኜ ሰዓታት ነጎዱ። እስካሁን ቤዛን የሚያክሙት የህክምና ባለሙያዎች ከህክምና ክፍሉ አልወጡ። የቤዛ የጤና ሁኔታም እንዲሁ ለኛ ሚስጥር እንደሆነ ቀጥሏል። በተለይም የቤዛ እናት የሆስፒታሉ ወለል ላይ የተንከባለሉ ለረጅም ሰዓታት ሲያለቅሱ ተስተውለዋል። ሌላው ሰው ግን የቤዛን እናት ከማባበል ውጪ የተለየ ነገር አላረገም። ሁሉም ሰው ችግሩ እሱ ላይ ሲደርስበት ነው ህመሙ የሚገባው የሚል አስተሳሰብ ድንገት ወደ አእምሮዬ መጣ። ይህንን እንድል ያስገድደኝ የቤዛ እናት ከሌሎቻችን በተለየ ሲያዝኑ ስመለከት ነው። ህመም የሚሆነው ታማሚው እኛ ስንሆን ብቻ ነው። ታማሚው እኛ ካልሆነን ግን ህመሙን የመረዳት አቅማችን ደካማ ነው። ቁስሉንና የሚያስከትልብንን ጫና የምንረዳው በታማሚ ቦታ እኛ ስንሆን ብቻ ነው። ካልሆነ ግን በታማሚው ልክ ህመሙን የምንታመምለት አይመስለኝም። ካፍታ ቆይታ በኋላ ሰማያዊ ልብስ የለበሰው የህክምና ባለሙያዎች ቤዛ ትታከምበት የነበረውን ክፍል ከፍተው ወጡ። ሌሎች 4 ሐኪሞች ደግሞ ወደ ውስጥ ገብተው ቤዛን እየገፉ ወደ ሌላ ክፍል መውሰድ ያዙ። ይህንን ጊዜ የቤዛ እናት የሚያደርጋቸውን አጡ። በነጩ የሆስፒታል ወለል ላይ የተንከባለሉ መላቀሱን ያዙ። ሌሎች ሰዎችም ወደ ሐኪሞች እየተጠጉ የቤዛን ሁኔታ መጠየቅ ተያያዙ። እኔ ግን እዛው ወንበሬ ላይ ደንዝዤ ነበር። ቤዛ የሚታየው የራስ ቅሏ በሙሉ በነጭ ፋሻ ተሸፍኖ በላዩ ላይ ደም ይስተዋላል። ይህ ደግሞ የደረሰባት ጉዳት ከፍተኛ እንደሆነ የሚያሳይ ነው። ቤዛን ስመለከት የሆነ ነገር ከውስጥ የተነቅሎ ሄደ ነበር የመሰለኝ። ማታቻው ብዬ የተለየዋት ሰው እንዲሆና መመልከት ውስጥን ይረብሻል። በዛ ላይ ደግሞ የኔ እንድትሆን የምመኛት ገና ፍቅሬን እንኳን ያልገለጽኩላት ሴት እንዲሆና ማየቴ ቅስሜን ሰብሩታል። ነገን በጥርጣሬ እንድመለከትም የሚያስገድደኝ ሁነት ሆኗል። ቤዛን ስመለከት እኛ ሰዎች ምን ያህል ደካማ ፍጥሮች እንደሆነን ተረድቻለሁ። ከሰዓታት በፊት ሙሉ ጤነኛና ባለ ትልቅ ተስፋ የነበረ ሰው እንዲህ በሰከንዶች ውስጥ ወደ ግዑዝነት ተለውጦ መመልከት ደካማነታችንን ያመላክታል። ትንንሽ ቅጽበቶች ሳይቀሩ ባዶ ያረጉናል። አልሸነፍ ባይነታችን ቀዝቅዞ አቅመ ቢስ ሆነን እንገኛለን። በእግሮቻችን በቄንጥ እንራመድ የነበርን ሰዎች እግሮቻችን ክደውን በሰው ገዛ በጣሪዛ ተጠርዘን የምንሄድ አቅመ ቢሶች ነን። ለመልካችን፣ ለክብራችን፣ ለራሳችን የምንጠነቀቅ ሰዎች ማን እንደሆነን እንኳን ዘንግተን እንገኛለን። የሰው ልጆች ይህን ያህል ደካሞች ነን። እንዲህ የሆነ ቀናት አለፉ። ቀጥሎም ሳምንታት አለፉ። የቤዛ የጤና ሁኔታ ከቀን ወደ ቀን እየተሻሻለ መጥቷል። ራሷን አውቃለች። በሰዎች እገዛ መራመድ ችላለች። ጉዳቷ ጭንቅላቷ ውስጥ የደም መፍሰሱ ነበር። ሌላኛው የሰውነት ክፍሏ ከመቀጥቀጥና ከመጋጨት ውጪ የከፋ ጉዳት አልደረሰባትም አሉ ባለሙያዎቹ። ለዚህም ይመስላል ቶሎ ማገገም የቻለችው። በእነዚህ ጊዜያት ውስጥ ሰዎች እስኪገረሙብኝ ድረስ ከቤዛ አጠገብ አልተለየሁም። የሚያስፈልጋትን ነገሮች በሙሉ አቅሜ በቻለው መጠን ሁሉ ሳሟላ ከረምኩ። በዚህም ከእናቷ ከፍተኛ የሆነ ተቀባይነትን አግኝቻለሁ። ቀስ በቀስ ደግሞ ይህንን ጊዜ እንደ ጥሩ አጋጣሚ ተጠቅሜ ፍላጎቴን የማሳካበት፣ ፍቅሬን ለቤዛ የማሳይበት ለማድረግ አስቤያለሁ። በእነዚህ ጊዜያት ውስጥ ያለኝን ጊዜ በጠቅላላ ለቤዛ ሰጥቻለሁ። አቅሜ በፈቀደ መጠንም ፍቅሬን አሳይቻታለሁ። ቤዛም ብትሆን ራሷን ካወቀች ጊዜ ጀምሮ የማደርገውን ነገር በሙሉ በፍቅር ነበር የምትመለከተው። እንክብካቤን በሙሉ እንደ ውለታ መቁጠርም ጀምራለች። ዳጊ ትለኛለች ብቻችንን ስንሆን ጠብቃ። ወይዬ ቤዚ በጣም አመሰግንሃለሁ። ምን አደረኩልሽ ከዚህ በላይ?
ሙሉ ጊዜንና ገንዘብን ሰጥተኛል። አንተ ያደረግከውን ያደረገ አንድም ሰው እኮ የለም። ቤዚ እኔ እኮ ያደረግኩልሽ ትንሽ ነገር ነው። ማንም ሰው ለአንድ ጓደኛው ማድረግ ከሚገባው በጣም ትንሹን አልኳት። በዚህ አጋጣሚ ጓደኝነቴን ለማሳወቅም ከመፈለግ ጭምር ቢሆንም በጣም አመሰግናለሁ። እሺ አልኩና እጇን ያዛረኳት። ከዚህ በላይ ግን እዚህ ባትጎዳ ደስ ይለኛል። እኔ እየከበደኝ ነው። ቤዛ ምን ሆነሻል? ነው ወይስ እንደ ጥሩ ጓደኛሽ አልተቀበልሽኝም? አረ እንደዛ አይደለም ዳጊ። እኔ እኮ ውለታ ከብዶኝ ነው። በቃ ውለታዬን በደንብ ስትድኝ ትመልሻለሽ። አሁን ሙሉ ትኩረትሽን በጤናሽ ላይ ብቻ አድርጊ። እሺ እሺ። አንገቷን እንደደፋች ሆና ቤዛ ውለታዬ የከበዳት ትመስላለች። ይህም ለኔ ጥሩ አጋጣሚ መስሎ ታየኝ። ፍቅሬን በጥሩ ሁኔታ የማሳይበትና ለሷም የምናገርበት ቀን ቅርብ እንደሆነ ተሰምቶኛል። እንኳንም መኪናው ተገለባበጠባት ባልልም ከሷ ጋር ለመግባባት ግን ጥሩ አጋጣሚን ፈጥሯል። ሁሌም መጥፎ አጋጣሚዎችን ወደ ጥሩ ነገር መቀየር እንደሚቻል ተማርኩበት። በእርግጥ አንዳንድ መጥፎ አጋጣሚዎች ጥሩ መሆን እንደማይችሉ ቢታወቅም ለዚህ ነበር ቤዛ የደረሰባትን ጉዳት ከማሰብ ይልቅ አጋጣሚውን ወደ ጥሩ መግባቢያነት ለመቀየርና ፍቅሬን ለማሳየት የወሰንኩት። በዚህ ላይ የዳዊት ድጋፍ የሚረሳ አይደለም። ጊዜ በገፋ ቁጥር ቤዛ ከህመሟ ሙሉ ለሙሉ በሚባል ደረጃ ማገገም ቻለች። ወደ ስራዋን በቅርቡ ተመልሳለች። ከቤዛ አደጋ በኋላ ከሷ ጋርም ሆነ ከሌሎች የስራ ባልደረቦቼ ጋር ያለኝ ተግባቦት ጥሩ የሚባል መሆን ቻለ። በተለይም ከቤዛ ጋር በተደጋጋሚ አብረን መውጣትና መግባት ይዘናል። አብረው የተመለከቱን ብዙዎችም በሌላ ነገር ተመልክተውናል። እኔም ይህንን አስተያየታቸውን እውነት እንዲሆን ተመኝቻለሁ። ቤዛም ብትሆን ከኔ ጋር ያላትን ግንኙነት የማጠናከር ነገር ነው የማይባት። ብዙ ነገሮች እናወራለን። ቢሮ እየመጣ የሚወስዳት ሰው የፍቅር ጓደኛዋ እንደነበርና አሁን እንደተለያዩን ጭምር አውርታልኛለች። እኔም በውስጤ በመለያየታቸው ብደሰትም አይዞሽ እኔ ያለሁልሽ እያልኩ ወዳጅነቴን አጠንክሬያለሁ። ለዛም ይመስለኛል ከቤዛ ጋር ያለን ግንኙነት ቀስ በቀስ ከጓደኝነትም በላይ ከፍ ያለው። ውስጤ ጊዜው እንደሆነና ፍቅሬን የምገልጽበት ወቅት እንደሆነ ቢነግረኝም ደፍሬ ግን ልነግራት አልቻልኩም። ምክንያቱም ውስጥ ካለው ፍቅር በላይ ፍርሃቴ ከፍ ያለ ይመስለኛል። አንዳንዴ ከቤዛ ያዘኝን ፍቅር ኃይሉን ሳስበው ፍርሃቴ ከፍ ይላል። የሰው ልጅ ሰውን እንዴት በዚህ ደረጃ ሊሆድ ይችላል ስል ራሴን ደጋግሜ ጠይቄዋለሁ። የቤዛን በፍቅር ላይ በተለይም በእኔ ላይ ያላት አስተያየት ስለማውቀው ፍርሃቴ ከፍተኛ ነበር። ምናልባትም ይህ ፍቅር ባይሳካ የኔ ህይወት እንዴት ይሆናል ለሚለው ነገር መልስ አልነበረኝም። ቤዛ የፍቅር ጥያቄን ባትቀበል የኔ ህይወት በቀጣይ ምን ሊፈጠር እንደሚችል ያሰጋኛል። ይህ ቤዛ ላይ የጣልኩት ትልቅ ተስፋ መጥፊያዬ እንዳይሆን ልቤ ይሰጋል። ምኑንም ሳላውቀው ከቤዛ ፍቅር ይዞኛል። አይቻልም አይሆንም ብትለኝ በቀጣይ ያለ ተስፋ እንዴት እንደምኖር አይገባኝም። ሰውን የሚያኖረው ተስፋ ነው። ተስፋውን የተነጠቀለት ባዶ ይሆናል። ያለ ተስፋ መኖር ሳይተነፍሱ እንደመኖር ነው። ሳይተነፍሱ ደግሞ መኖር አይቻልም። ስለዚህ ያለ ተስፋ መኖር እንዲሁም አይቻል ነው። ለዚህ ነው ልቤ ፍርሃት ሚለው። ነገ ላይ በተለይ ደግሞ ቤዛ ላይ የጣልኩት ተስፋ የመኖሬ ምክንያት ሆኗል። እሷን እንደማገኝ በማሰብ ቀኖችን ገፋለሁ። ቤዛ የኔ ሆና ህይወቴ ሲቃናና ከሷ ጋር የማገኘውን ደስታ በማሰብ ብቻ ለመኖር ጓጓለሁ። ጉጉቴ ቤዛን ስመለከት ይበልጥ ይጨምራል። ለመኖር በጣም እሻለሁ። ነገን ብቻ በማሰብ ዛሬን እደሰታለሁ። ቤዛን ማሰብ ብቻ የደስታዬ ምንጭ ሆኗል። ታዲያ ይህንን ደስታና ተስፋ ተነጥቄ እንዴት ነው በቀጣይ ህይወቴን የምገፋው ስላስባለሁ። ተስፋ የመኖርም የሞትም ምክንያት ሊሆን ይችላል። በተስፋ ይኖራል፣ በተስፋ ይሞታል። ስለ ነገ ማሰብ ነገ ተስፋ እንዳለን ማወቅ ብቻ እንድንተነፍስ ያደርገናል። ምናልባትም የምንኖረው ነገን በማሰብ ብቻ ይመስለኛል። ተስፈኛ ስንሆን ነው የምንኖረው፣ ምንሯሯጠው፣ የምንወጣውና የምንወርደው ጭምር ነገ የተሻለ እንደሚሆን በማሰብ ብቻ ይመስለኛል። ራሱ ተስፋ ደግሞ የሞታችን ምክንያት ይሆናል። ብዙ ራሳችንን አናሳልፈን የሰጠነው ተስፋ ወደ ምንምነት ሲቀየር የመኖር ትርጉም እናጣለን። ተስፋችንን ስንነጠቅ ተስፋ ቢስነት ይሰማናል። ይህ ተስፋ ቢስነት የመኖርን ትርጉም እንድናጣና ለምን እንኖራለን እንድንል ያደርገናል። ተስፋ ይገድላል። ለዚህ ነው በቤዛ ላይ ጣልኩት ተስፋ ያስፈራኝ።
የገባው። ፍቅሯ ያስፈራል። በፍቅሯ ወደ ውስጥ የሰመጥኩበት ቅጽበት እጅግ በጣም ጥልቅ ነበርና አስፈርቶኛል። ምናልባትም መወጣት የማልችለው ጣጣ ውስጥ እንዳልገባው ምንም ማረጋገጫ የለኝምና ለዚህም ነው ከቤዛ ጋር ያለኝን ግንኙነት ቶሎ ወደ ፍቅር መቀየር የፈለኩት። ለዚህም አስፈላጊውን ነገር ሁሉ ለማድረግ እጅግ በጣም ዝግጁ ነኝ። ቤዛን ብትሆን ከኔ ጋር ባላት ግንኙነት ደስተኛ ስለመሰለችኝ አንዳንድ ነገሮችን ማውራት ይዘናል። ቤዚ እላታለሁ በምሽት አብረን ከስራ ወጥተን እየተጓዝን። ወዬ ዳጊዬ፣ ስለ ፍቅር ምን ታስቢያለሽ? በቅድሚያ አሁን ፍቅር ላይ ያላትን አመለካከት ማወቅ እንዳለብኝ ተሰምቶኝ ጠየቅኳት። ዳጊዬ፣ አሁን እኮ ጥሩ ስሜት ላይ አይደለሁም። ሁሉንም ነገር ታውቂ የለ? እሱ ሳውቃለሁ። ነገር ግን ፍቅር እንደሰበረሽ ሁሉ ፍቅር ነው ሊጠግነሽ የሚችለው የሚል እምነትም ደግሞ አለኝ። እኔ ግን ትንሽ ጊዜ ከራሴ ጋር መነጋገር ያለብኝ ይመስለኛል። እኔ ግን በሀሳብሽ አልስማማም። እንዴት? ታውቂያለሽ ቤዚ፣ በፍቅር መጎዳት የመጨረሻ ነገር መሆን አለበት ብዬ አላምንም። በፍቅር እንደተጎዳሽው ሁሉ በፍቅር የሚክስሽ ሰው ይኖራል። አንቺ ራስሽን ለማዳመጥ ብለሽ በምትወስጂው ጊዜ ውስጥ አፍቃሪሽም ሆነ አንቺ ማጣጣም እየቻላችሁ የሚያመልጣችሁ ጊዜ ነው የሚሆነው። ዳጊ ልክ ኮነ። ነገር ግን አንዳንዴ ፍቅር አጋጣሚ ነው። በአጋጣሚ ተጎዳው። እሺ ያ አጋጣሚ ነበር ብዬ ለምን? አሁንም በአጋጣሚ ብጎዳስ በድጋሚ ሰው መሆን ምችል ይመስላል? እስቲ መልስልኝ አለች በንዴትና በእልህ ሞልታ። ቤዚ፣ ህመምሽ ጥያቄሽ ሳይገባኝ እኮ ቀርቶ አይደለም። ነገር ግን ህመምን ብቻ ማዳመጥም ተገቢ ነው ብዬ ስለማላምን ነው። ህመምን ብቻ ማዳመጥ ዛሬን ብቻ ሳይሆን ነገንም ጭምር እንዳንኖር ነው የሚያደርገን። ቤዚ፣ ትላንትሽ ጥሩ አልነበረም ማለት ዛሬሽና ነገሽ ጥሩ አይሆንም ማለት እኮ አይደለም። ሀሳብ ሳይገባኝ ቀርቶ አይደለም። ነገር ግን ውስጤ ትልቅ ፍርሃት ስላለ ነው። እኔም እኮ ያልኩሽ ይህንኑ ነው። ውስጥሽ ያለውን ፍርሃት አታዳምጪው። እሱን ባዳመጥሽው ቁጥር ሌላ ፍርሃት ነው የሚያመጣብሽ። እኔ ግን የሚሰማኝ እንዲህ አይደለም። ፍርሃቴ ድጋሚ እንዳልጎዳ የሚጠብቀኝ ጉዳት እንደሚጠብቀኝ ነው። እሱ ነው የሚገባኝ። ቤዚ፣ እስቲ ራስሽን አዳምጪው። ጥሩ አፍቃሪ ካጠገብሽ አድርገሽ አስቢ። የሚኖርሽን ደስታና ክብር አልሚው። ጠዋት ከእንቅልፊ ስትነቂ ላንቺ የሆነ ሰው እንዳለ አስቢ። ላንቺ የሚጨነቅ ሰው ሁሌም ጎንሽ ሲኖር አስቢ። ዳጊ፣ እሱን ሳላስበው ቀርቼ አይደለም እኮ። ታዲያ ካልሞከርሽ እንዴት ይህንን ደስታ ልታገኝ ትችያለሽ? እሱማው ለዚህ ነው ራስሽን ማሳመን አለብሽ የምልሽ። እሺ እሞክራለሁ፣ አደርገዋለሁ ነው የሚባለው። እሺ አደርገዋለሁ አለች ፈገግ ብላ። እኔም ሳቅ ብዬ አቅፌ ወደ ራሴ ያስጠጋዋት። እንዲህ እያለን እስከ ቤቷ ድረስ ሸኝቻት ተመለስኩ። የአይነቱ ንግግራችን የተለመደው ነው ነበር። እኔ እሷን በፍቅር ግንኙነት ድጋሚ ተስፋ እንድታረግ ለማሳመን በምጥረው ልክ እሷ ደግሞ በፍቅር ግንኙነት ድጋሚ ላለመውደቅ ልታሳመነኝ ትሞክራለች። ነገር ግን አሁን እኔ አሸናፊ ሳልሆን አልቀርም። ምክንያቱም ደግሞ ቤዛ እንደ ከዚህ ቀደሙ በፍቅር ተስፋ እንደሌላት ደጋግማ ስትናገር አልሰማትም። ለዚህም የኔ ጉትጎታና ምክር ፍሬ ሳያፈራ ይቀር አይመስለኝም። ይህንን ነገር ለዳዊት ስነግረውም ተደስቶብኛል። በተለይም ሰሞኑ በግልጽ ፍቅሬን ልነግራት ማሰቤን ስነግረው ከልቡ ነበር የተደሰተብኝ። ዴቭ አልኩት አንድ እሁድ አብረን አንድ ካፌ ተቀምጠን። ወዬ ዳጊ፣ ታውቃለህ ፍቅር ግን አስተሳሰብን ሁሉ የመቀየር ትልቅ አቅም የተጎናጸፈ ይመስለኛል። እና ይህን አታውቅም? እኔ ያኔ ፍቅር ያዘኝ ሰሞን እንዴት እንደሆንኩ አሁን ላንተ ጠፍቶ ነው ብሎ ሳቀ። ያንተ እኮ ከፍቅር አልፎ እብደት ሆኖ ነበር። እኔን ራሱ አስታወስከኝ አንተ ብዬ እኔም ሳቁን ተቀላቀልኩ። ምን ታደርገዋለህ? ልጅነትና ፍቅር አንድ ላይ አሳብደውኝ ነው እኮ። እኔም አሁን ሳላብድ አልቀርም። ምን ነው? ምን ተፈጠረ? እባክህ ጥሩ ላይ ነን ብለኸኛል ነበር እንዴ? አለ ዳዊት ደንገጥ ብሎ። ምንም አዲስ የተፈጠረ ነገር እንኳን የለም።
ግን ዝም አልኩ። ግን ምን ንገረኝ እንጂ ዳጊ፣ እስቲ ነገ ማታ ቀጠሮ አለን። እንደማፈቅራት ልነግራት ነው። ታዲያ ይሄ እኮ የሚያስደስት ዜና ነው። እኔ ግን ፈርቻለሁ ዴቭ። ምኑ ነው ያስፈራ? እኔ እንጃ። ምናልባት ቤዛ ጋር ያለው ስሜት ከኔ ተለየ ከሆነ ብዬ ነው። አስበው እስቲ፣ ይሄ ሁሉ ተስፋ እኮ ገደል ገባ ማለት ነው። ዳጊ መነኝ፣ እሷም ትወዳለች። እንደዛ ባይሆን ኖሮ እስካሁን ድረስ ስር ምን ትሰራለች? ሞኝ አትሁን። ያሰብከውን አድርገው እባክህ፣ ንገራትና ፍቅርን በግልጽ ማጣጣም ጀምሮ ዳጄ አለኝ። እንዳፌ ያርግልኝ ብዬ የቀረውን ሻይ ተጎነጨው። ከዳዊት ከተለየው በኋላ ቀጥታ ወደ ቤት ነበር የገባሁት። ጭንቅላቴ በብዙ ጥያቄዎች ተወጥሮ ነበር። ለቤዛ የማቀርበው የፍቅር ጥያቄ ደግሞ ዋነኛ የጭንቀቴ መንስኤ ሆኗል። የፍቅር ጥያቄን እንዴት ሆኜ እንደማቀርብና ምን እንደምላት ላለፉት ሳምንታት ስለማመድ ቆይቻለሁ። አሁን የቀረኝ ቤዛ ላይ መተግበር ብቻ ነው። ነገር ግን ትግበራው እንደ ልምምዱ ሁሉ ቀላል አልነበረም። ቀኑ ሲደርስ ፍርሃቴ እየበረታ እየባሰ መጣ። ቢቀርብኝስ ሳልሉሉ አልቀረውም። ነገር ግን ጊዜ በገፋ ቁጥር የሚፈጠረውን ሳስብ ይበልጥ እንድበረታ አድርጎኛል። ቤዛን ፍቅሬን ሳልነግራት በሆነ አጋጣሚ ባጣት ትርፌ ጸጸት ብቻ ነው የሚሆነው። እኔ እንዲያፈቀርኳት ሌላ ሰው ግን ፍቅሩን ቀድሞ በመናገሩ ብቻ እሷን ከኔ እንዲነጥቀኝ አልፈቅድም። ይህንን ላስቀር የምችለው ደግሞ ፍቅሬን አስቀድሜ ለቤዛ በማሳወቅ እሷን የግሌ ካደረግኩ ብቻ ነው። ለዚህ ነው የነገው ቀጠሯችን ላይ እንደማፈቅራትና የኔ እንድትሆን መናገር እንዳለብኝ የወሰንኩት። ለምን ግን ሰውን እንደሚወዱት መናገር ይህን ያህል ያስፈራል ስላሰብኩኝ። ሰዎች ጥላቻን ያለ አንድ ፍራቻ በሚሰብኩበት ምድር ላይ እኔ ፍቅሬን ለመግለጽ ይህንን ያህል ለምን አመነታለሁ? የሚያሳፍረውና የሚያስፈራው ግን ፍቅር ነው ወይስ ጥላቻ? እውነቱ ግን የሚያስፈራው ፍቅር ነው። ምክንያቱም ደግሞ የፍቅር ምላሽ ሁለት ነው። አንድም ተመሳሳይ ስሜት ላይ ያለ ፍቅር፣ ሌላም ፍቅርን ያለ መፈለግ። ከጥላቻ ግን የሚገኘው ውጤት ተመሳሳይ ነው። ከጥላቻ የሚገኘው ጥላቻ ብቻ ነው። ለዚህም ይመስለኛል የሰው ልጅ ጥላቻውን ያለ ፍርሃት ተናግሮ ፍቅሩን መግለጽ የሚፈራው። ቀኑን ሙሉም ሆነ ምሽቱን ውስጤን ከመረበሽ ላስቆመው አልቻልኩም። ለምን እንዲወደድኳት ስለ ራሴ እንደጋግሜ ብጠይቅም ጥሩ ምላሽ ግን ላገኝ አልቻልኩም። ምኗ ነው የሳበኝ? ሳቋ ወይስ ትካዜዋ? ከሰዎች ጋር መግባባቷ ወይስ ደግሞ ሲከፋት የምታሳየው ብቸኝነት? ደስታዋ ነው አለያም ደግሞ ጭንቀቷ? ብዙ ባስብም በየትኛውን ቅጽበት በቤዛ ፍቅር እንደወደኩ ግን ማወቅ ተሳነኝ። እኔ ማውቀው አንድ ነገር ብቻ ነው። እሱም ቤዛን ከልቤ እንዳፈቀርኳት። የቀጠሯችን ሰዓት እየተቃረበ በሄደ ቁጥር የልቤ ምት እየጨመረብኝ ነበር። ያን ያህል መረበሽ ምን የሚሉት ነው ስለ ራሴን ለማረጋጋት ብሞክርም የተለየ ውጤት ግን አላየሁም ነበር። ወደ ቀጠሮ ቦታችን የደረስኩት ከ30 ደቂቃዎች በላይ ቀደም ብዬ ነበር። ቤዛ እስክደርስ ድረስ ሀሳቤን ሳውጣና ሳወርድ ቆየው። ምላሿ እንዳሰብኩት በጎ ባይሆን ቀጣይ ህይወቴ እንዴት መሆን እንዳለበት አስቀድሜ ማስቀመጥ እንዳለብኝ ተሰምቶኛል። ቢሆንም ግን ዛሬ ከቤዛ ጋር ያለኝን ጉዳይ መጨረስ እንዳለብኝ ውሳኔን አልቀየርኩም። ቤዛ በቀጠሮ ሰዓታችን ነበር የደረሰችው። ስደርስ ከወንበሬ ተነስቼ በክብር እሷን አስቀምጬ ነበር ወደ ቦታ ያመራሁት። ዛሬ ደግሞ ውበቷ ከቀድሞ ይልቅ በርቷል። በቀይ ሰውነቷ ላይ ያደረገችው ጥቁር የራት ልብስ ይበልጡኑ መልኳን አጉልቶታል። ውበቷን አውጥቶ ይበልጥ ቁንጅናዋን እንዳደንቅ አስገድዶኛል። ይህንንም ለቤዛ ነግሬያታለሁ። ዛሬ ደግሞ በጣም ቆንጆ ሆነሻል። ማለት ሌላ ጊዜ ቆንጆ አልነበርኩም እንዴ? አለች ፈገግ ብላ። እንደዛ አልወጣኝም፣ ከቀድሞ በላይ ቆንጅተሻል ነው ያልኩት። አውቄ ነው። አመሰግናለሁ። አንተም አምሮብሃል። እኔም አመሰግናለሁ አልኩና አንገቴን አቀረቀርኩ። መችና እንዴት መጀመር እንዳለብኝ ውስጤ ማብሰልሰል ይዣለሁ። ለዚህም ይመስለኛል ውስጤ መረጋጋት አልቻለም ነበር። ነገር ግን እንደምንም ራሴን ለማረጋጋት መሞከር ተያዝኩ። እንዲሁ ስለ አንዳንድ ነገሮች ስንነጋገር ሰዓቱ ሄዶ ነበር። የሰዓቱን መሄድ ስመለከት ራሴን አረጋግቼ መናገር ያዝኩ። ቤዚ፣ ከምን እንደምጀምር አላውቅም። ጥሩ ተናጋሪ አይደለሁም። ዛሬም የደረስኩት ለዛ ይመስለኛል። ረጅም ጊዜ ስፈራ ስቸር ቆየው። አሁን ግን ፈራው። አንቺን እንዳላጣ በጣም ፈራው። የሆነ ሰው አይኔን እያየ የነጠቀኝ የሚነጥቀኝ ሁሉ ነው የሚመስለኝ። ለዚህ ነው
የሚመጣውን ነገር ሁሉ ለመቀበል ወስኜ ዛሬ ቀጠርኩሽ ቤዚ። የተሰበረ ልብሽ እስኪሻር ድረስ የኔ ልብ እንዳይሰበር ሰጋው። አሁን ጊዜው የደረሰ ይመስለኛል። ከጎኔ እንድርቅ አልፈልግም ሁሉ። በእርግጥ እንዲህ ከመቀራረባችን አስቀድሜ ነበር ልቤ ላይ ያነገስኩሽ። አሁን ደግሞ መላ ሰውነቴን ተቆጣጥረሻል ቤዚ። አፍቅሬሻለሁና እባክሽን የኔ ሁኚ። የተሰበረ ልብሽን ለማከም ቃል እገባለሁ። እባክሽ ዳጊ። እኔ እኮ አሁን አቋረጥኳት ቤዚ። የልብሽን ህመም የሚሸር ፍቅር እኔ ጋር አለ። እባክሽን እሺ በይኝ። ደስተኛ ላላረገ እችላለሁ ዳጊዬ። ቤዚ አንቺ የኔ መሆንሽ ብቻ ደስተኛ ያደርገኛል። እሺ አለች ቤዛ። ይህንን ቃል ካንደበቷ ስሰማ የምሆነውን ነበር ያጣሁት። ከዛን ዕለት በኋላ እኔና ቤዛ የፍቅር ህይወታችንን አንድ ብለን ጀመርን። እስከዛሬ እስከዛች ደቂቃ ድረስም አብረንን። አንድም ቀን አስከፍታኝ አታውቅም። በእርግጥ ውስጤ ፍርሃት ነበር። ቤዛ የኔ የሆነችው በእኔ ግፊትና አስገዳጅነት ስለነበር በፍቅራችን ደስተኛ አትሆንም ይሆን የሚል ትልቅ ፍራቻ ውስጤ ነበር። ያ ግን አሁን ውስጤ የለም። ልክ እንደኔው ሁሉ ቤዛን በፍቅራችን ደስ ተሰኝታ ተመልክቻለሁ። ይህ ደግሞ አስተሳሰቤና ፍራቻዬ ሁሉ ትክክል እንዳልነበር ያረጋግጠልኝ ሆኖ አግኝቼዋለሁ። በአእምሮዬ ውስጥ ያው አስተሳሰብና በገሃዱ ዓለም የሆነው ነገር ለየቅል ነበር። በዚህም በደስታዬ ላይ ደስታ እንደርቦልኛል። አንድ ቤዛን በማግኘቴ ስደሰት፣ ሁለት ደግሞ ፍቅር አሰጣጧና አቀባበሏ የደስታዬ ምንጭ መሆን ችሏል። ካጠገቤ አትለይ። እኔ ያው ሁሉ ቦታ ያለውበት ቦታ በሙሉ ቤዛ ነበረች። ደስታዬ የሷ የደስታ ምክንያት ሆኖ ሰንብቷል። መከፋቴ ከኔ በላይ አስከፍቷት ተመልክቻለሁ። የኔ የሆነው ሁሉ የሷ እንደሆነ ተስማምቷል። የሷንም ነገሮች ሁሉ የኔ እንደሆነ እንዲሰማኝ አድርጋኛለች። የፍቅርን ትርጉም እንዳውቅና ፍቅር ራሱ ምን እንደሆነ እንድረዳ አድርጋለች። በአጠቃላይ በቤዛ በሙሉ ልቤ ደስተኛ ነኝ። አንድ ቀን ተጣልተን አናውቅም። ማጋነንም አይሆንብኝም ንግግሬ። ሁሌም ቢሆን በሀሳቦቼ የተስማማ ነበር። የምንሰጣትን አስተያየት ሁሉ ያላንዳች ማቅማማት ነበር የምትቀበለው። የኔ ደስታ ለማየት ማድረግ ከሚገባት በላይ ነበር የምታደርገው። በዚህ ውስጥም ግልጽ ፍቅሯን ነበር የምመለከተው። ሀዘኔን ማየት አትሻምና የሚያስከፋን ነገር አታደርግም። ከክፉ ነገር ሁሉ ትርቃለች። አንዳንዴ ቤዛን አፍቅሬ ለፍቅር መጠየቄን እንኳን እስክጠራጠር ድረስ ፍቅሯ ይበዛብኛል። እድለኝነቴንም አስብና ለፈጣሪ ምስጋናዬን ደጋግሜ ያቀርበዋለሁ። ቤዛን የሰጠኝ አምላክ ምስጋና ይገባዋልና። በሚወዱትና በሚያፈቅሩት ሰው ከመወደድና ከመፈቀር በላይ ምን ደስ የሚያሰኝ ነገር አለ? በዚህች ምድር ላይ የአብዛኛው ሰው ችግር በሚወዱት ሰው ያለመወደድ ነው፣ ወይንም ደግሞ በሚያፈቅሩት ልክ ያለመፈቀር። እኔ ግን ይህ አይነቱ አጋጣሚ አላጋጠመኝም ነበር። ቤዛ እንደውም ከምወዳት በላይ ሳትወደኝ አትቀርም። ለዚህ ነው እኔ ከአብዛኛው ሰው አንጻር እድለኛ ሰው ነበርኩ ምለው። ለዚህ ነው በፍቅር አምላክ የተመረጥኩ የሚመስለኝ። የልቤን መሻት ሁሉ ሰጥቶኝ ነበር። የኔ ፍላጎት ቤዛ ነበረችና እሷንም የግል ያርጌ ነበር። አንዳንዴ ከኔ ቀድማ ያፈቀረችኝ ይመስለኛል። ምክንያቱም ከኔ ምንም ሳትጠብቅ ተወደኝ ነበርና እንዴት ሰው የሰውን ልጅ በዚህ ልክ ሊወድ ይችላል ብዬ ራሴን ደጋግሜ ጠይቄዋለሁ። ቤዛ ለኔ ያላትን ፍቅር ስመለከት የራሴን ፍቅር እንድጠራጠር ታደርገኛለች። እውነት እኔ ቤዛ የምትወደኝ ያህል እኔ እሷን እወዳታለሁ ብዬ ራሴን አስጨንቄው አውቃለሁ። የሚገባትን ፍቅር ሰጥቻታለሁ ብዬ አስባለሁ። ያደረገችልኝ ያህልስ ሆኜላታለሁ የሚል ጥያቄ ውስጥ ይመለሳል። ፍቅር ሲበዛ የራስን ፍቅር እንድንጠራጠር ያደርገናል። እኔም ላይ ይህ ነው የሆነው። ብዙ ጊዜ ምሽት ላይ ከስራ ወጥተን የእግር ጉዞ ስናደርግ የምታወራኝ ነገር ሁሉ ከአእምሮዬ በላይ ይሆናል። እውነት ይቺ ሴት ቤዛ ናትን ብዬ ራሴን እስክጠራጠር ድረስ አንደበቷ የማይጠገብ ይሆንብኛል። ዳጊዬ ትለኛለች እጇን ክንዴ ላይ እንደጠመጠመች።
ወይዬ ቤዝዬ እላለሁ በደስታ ልታወራኝ እንደሆነ ስረዳ። ታውቃለህ አጋጣሚዎች እንዴት የሰውን ልጅ ህይወት እንደሚለውጡ በጣም ነው መገረመው። እንዴት ማለት? የኔና ያንተ ጉዳይ ነው ዳጊዬ፣ ደግሞ የኔና ያንቺ ጉዳይ ደግሞ ምን ሆነ? አስበው እስቲ እንደዛ ምንም የማንግባባ ሰዎች እኔ ላይ አደጋ በመድረሱ ተግባባን። ያ መግባባት ደግሞ አሁን ላለንበት ደረጃ ደረሰ። እሱስ ልክ ነሽ። ለዚህ ነው የኛ እቅድና አስተሳሰብ ዋጋ የሌለው። ፈጣሪ ያሰመረልንን መንገድ ነው ተከትለን የምንሄደው። በምንም ሁኔታ ውስጥ ያንን መስመር አጥፍተን ሌላ አዲስ መስመር ማስመር አንችልም። ልክ ነሽ ባጭሩ መልሳለሁ። አየህ በህይወት ውስጥ ምንም ነገር ቢፈጠር ያንተ ብርታት አልያም ደግሞ ያንተ ድካም አይደለም። ይልቁንስ ፈጣሪ ሊያስተምር የፈለገው ነገር አለ ማለት ነው እንጂ። በትክክል አስተሳሰቡ ያስገርመኛል። እንዲህ ያለውን ንግግር ከቤዛ አልጠብቅምና አየህ እኔ እናንተን ያገናኘን አጋጣሚ ነው። ያንን አጋጣሚ ደግሞ የፈጠረው አምላክ ነው። አምላክ የኔና ያንተን መገናኘት ስለፈቀደ ነው ማለት ነው የተገናኘ ነው አለች። ለዚህ ነው አጋጣሚ የምንላቸው ነገሮች እውነት አጋጣሚ ሳይሆኑ የአምላክ መስመሮች ናቸው ያልኩ። አው ልክ ነሽ እላለሁ። እንዲህ ስታወራኝ ነፍሴ ትደሰታለች። እሷን እየሰማው ብኖር የምሰለች አይመስለኝም። ልክ እንደ ጣፋጭ ሙዚቃ ድምጿ የማይሰለችና የሚናፈቅ ይሆንብኛል። እየተናገረች እንኳን ዝም እንዳትል ያስመኛል። የሆነ የሚያሳሳ ነገር አላት። አፈር አይንካሽ ንፋስ አይንፈስብሽ የምታሰኝ ትሆናለች። ቃላት ሁሉ ለሷ ይታዘዛሉ። ከንፈሮቿ ላይ እንደ ልባቸው ይፍነሸነሻሉ። ጠበቅና ላላ ያደረገቻቸው የማንንም ሰው ልብ ታሸንፍባቸዋለች። ለኔ ሲሆን ደግሞ ልቤን ሁሉ የግሏ ታደርግበታለች። አንዳንድ ሰዎች ከፈጣሪ ልዩ ስጦታ የተሰጣቸው ይመስለኛል። እንደ ቤዛ ያሉ ሰዎች ደግሞ ከስጦታም በላይ ታድለዋል። የሰውን ልብ ቀጥ አድርገው የሚይዙበት ጥሩ አንደበት ታድለዋል። ማንም ሰው ካጠገባቸው እንዳይርቅ የሚያደርግ ጥበብን ተጎናጽፈዋል። ሲናገሩ ንግግራቸው እንዳይቋጭ የምንለምንላቸው ይሆናል። እንዲህ ያለች ሰው ነበረች። ቀንና ሌቱን ስትናገር ብትውል የማትሰለች ሴት ነበረች። ሁሌም ቢሆን ሲያደምጧት ቢውሉና ቢያድሩ የምትጠገብ አይነት ፍጥረት፣ የማትጠገብ ሁሌም ቢሆን ሲያዳምጧት ቢውሉና ቢያድሩ የማትጠገብ አይነት ፍጥረት ቤዛ ከአምላኳ ልዩ አንደበትን ተለግሳለች ብል ማጋነን አይሆንብኝ። ቤዛን ካጠገቤ ያጣውለት አዲስ ባህሪን አሳያለሁ። የሌለብኝን ነገር ሁሉ ይታይብኛል። ናፍቆቷ ነው መሰል ያቅበጠብጠኛል። እሷን ፍቅሯን እላለሁ። አመት ሙሉ እንዳላየዋት ሁሉ መልኳ ሳይቀር ከአይኔ ላይ ይሰወርብኛል። የምወደውን ጠረኗን እዘነጋዋለሁ። ሩቅ አገር ሄደች ይመስል ልቤ ይረድላታል። እንደ ሱሰኛ ሰው ሳፋሽግ ውላለሁ። በእርግጥ የቤዛ ሱሰኛ ሆኜ ነበር። የቤዛ ፍቅር ሱስ ሆኖብኝ ነበር። ያለሷ ምንም እንደሆንኩ እንዲሰማኝ ሆኖ ነበር። ቀኔ እንኳን የሚጀምረው እሷን ስመለከት ነበር። የምንወደውን ሰው ስናገኝ ሌላው ሰው እንኳን ላይ መስለን ይችላል። እኔ ጋር ያለው ስሜት ከዚህ ጋር ተመሳሳይ ነበር። ከቤዛ ውጪ ሰው ያለ አይመስለኝም ነበር። ማንም ሰው የሷን ቦታ መሸፈን እንደማይችል ውስጥ ያውቆታል። የሷን ያህል ይቅርና የሷን ሩብ እንኳን ጉድለቴን የሚሞላ ሰው አጣው። ሁሉም ነገሬ ከሷ ጋር የተሳሰረ ሆኖ ነበር። ሳቄ የሚመለሰው ቤዛን ሳይ ብቻ ነበር። ሐዘኔም ሐዘን የሚሆነው ከቤዛ ጋር ስሆን ነው። ህይወቴም እንዲሁ ህይወት የሚሆነው ከቤዛ ጋር በሆንኩ ሰዓትና ቀን ብቻ ነው። ፍቅር አሰጣጧም እንዲሁ ጣፋጭ ነበር። ፍቅሯን የምትገልጽበት መንገድ ያስገርመኛል። ሰውን እንዲህ መውደድና መግለጽ ይቻል ይሆን ስል በቤዛ አገረማለሁ። ዳጊዬ ወይዬ ቤዝዬ እንዴት እኮ እንደምወድህ እኔስ ብትየኔ ቆንጆ። አንተ እኮ ለኔ በረሃ ላይ ያለ ዛፍ ማለት ነህ። ብቸኛ ከድካሜ የማርፍብህ ጥላዬ ነህ። ከህይወት ሸሽቼ የምደብቅህ ዋሻዬ ነህ። ከድካሜ ሁሉ የምሸሽብህ ቤዝዬ። እኔም አንቺን ስላለኝ በጣም እድለኛ ነኝ። እድለኛስ እኔ ነኝ ትላለች። ይህንን ጊዜ እኔ ምን መናገር እንዳለብኝ እንኳን ይጠፋኝ ነበር። ፍቅር ግን ደስ ሲል ትላለች። ዝምታዬ ሲረዝምባት እንዴ ትላታለሁ። አስበው እስቲ ዳጊዬ፣ አሁን እንደኔና እንዳንተ በዚህ ሰዓት
ደስተኛ ማን አለ? ማንም የለም። እሱስ እንደ ልማዴ ባጭሩ መለስኩ። ታዲያ ሁሉ ደስታ በምን የመጣ ይመስልሃል? አብረን በመሆናችን። አብረን ያደረገን ነገር ደግሞ ምንድነው? ፍቅር ነዋ። አየህ፣ ታዲያ እንደ ፍቅር ደስ የሚያሰኝ ነገር ምን አለ? በፍጹም ምንም ነገር የለም እላታለሁ። አስተሳሰቡ አስገርሞኝ አንዳንዴ ይሄ ሁሉ መራቀቅስ ከየት ነው የሚመጣላት ስል ራሴን ደጋግሜ እጠይቃለሁ። ምናልባት ፍቅር ጠቢብ አድርጓት ይሆን ስል ደግሞ መለሳለሁ። ፍቅር ጠቢብም ያደርጋል፣ ጥበብንም ይነጥቃል። ሁሉም የሚወሰነው በአፍቃሪው ነው። ፍቅሩን ተጠቅሞ ጥበብን መቅሰምም ሆነ ጥበብን መንጠቅ ይችላል። ለዚህ ነው ፍቅር ጠቢብም ያደርጋል፣ ጥበብንም ይነጥቃል የምንለው። በፍቅር የደስታንም ሆነ የሀዘንን ጥግ መመልከት እንችላለን። ሁሉም ነገር የሚወሰነው በአፍቃሪውና በተፈቃሪው ተግባር ነው። እኔ ቤዛ ግን በፍቅር ደስተኞች ሆነን ነበር። እንዲሁም ፍቅር ጠቢብ አድርጎን ነበር። በፍቅር ይህን ያህል ከንፌ በራለሁ የሚል ግምት አልነበረኝም። ነገር ግን በህይወት መንገድ የሚሆነው አይታወቅምና ይህ በኔ ሆነ። ያለ አንድ ሰው ህይወቴ ባዶ እንደሚሆን ግምት አልነበረኝም። ነገር ግን ይህ አስተሳሰቤ በቤዛ ፎርሽ ሆኗል። በፍቅር ደስታን የዚህን ያህል አጣጥማለሁ የሚል እሳቤ ወደ አይምሮዬ መጥቶ አያውቅም ነበር። ነገር ግን ቤዛ የደስታን ጥግ በፍቅሩ አሳይታኛለች። ለዚህ ነው ፍቅር የነበረንን አስተሳሰብ ሁሉ የማፍረስ አቅም አለው የምንለው። በህይወት መስመር ላይ ያውን በፍቅር ዓለም የማይሆን ነገር የለም። ጥቁሩም ይነጣል፣ ነጩም ይጠቁራል። ፍርሃት ከነግሳንግሱ ፈርጥጦ ይጠፋል። እንዲሁም ፍርሃት ውስጣችን ይነክሳል። ፍቅር ሁሉም እንዳልነበር ያደርጋል። የሌለንም እንዲሁ ያጎናጽፈናል። በፍቅር ውስጥ አይኖቻችን ይከፈታሉ። በፍቅር ምክንያት አይኖች ይከፈታሉ። ቀናት በገፉ ቁጥር ከቤዛ ጋር ያለን ግንኙነትና ተግባቦት ይበልጥ ጠንክሯል። ስለ ቤዛ የማላውቀው ነገር እንደሌለ ይሰማኛል። እሷም እንዲሁ ከኔ ጋር ያላትን ነገር አስተካክላለች። ሁሉም ነገር ጥሩ በሚባል ደረጃ እየሄደ ነበር። ሁሉም ነገር ትክክለኛው መንገድ ላይ ነበር። ጥሩ ነገር ብቻ ነበር የሚታየኝ። ህይወቴ ሁሉ የተስተካከለ መስሎ። ነገር ግን ሁሉም ነገር ባለበት አልቀጠለም። ነገሮች መቀየር ያዙ። ነጭ የሆነው የህይወታችን መንገድ ትልቅ ጥቁር ነገር እንደተጋረጠበት ይሰማኝ ጀመር። በብርሃን የተሞላው ህይወቴ የሆነ ጨለማ ከፊት ለፊቴ እንዳለ የሚያሳብቅ ምልክቶችን መመልከት ያዝኩ። ሁሉም ነገር ያስፈራኝ ገባ። ደስታዬ ቀስ በቀስ መሸርሸር ያዘ። የዛሬ ደስታችን ለነገ ህይወታችን ምንም አይነት ዋስትና እንደሌለው አረጋገጥኩ። ዛሬ ሳቀ ነገ እንደማያለቅስ ምንም አይነት ማረጋገጫ የለም። በህይወት መስመር ላይ ሁሉም ነገር ይሆናል። የነበረው ሁሉ እንዳልነበር የመሆን እድሉ ከፍተኛ ነው። ያለን የኛ ነው ያልነው ነገር የኛ የማይሆንበት እድልም እንዲሁ ትልቅ ነው። በእኔና በቤዛ መካከልም የሆነ የሚያስፈራ ነገር እንዳለ የሚጠቁሙ ቀይ መብራቶችን መመልከት ጀመርኩ። ምንም እንኳን ፈጣሪ ሰጠኝን ደስታ በድጋሚ እንዳይነጥቀኝ በማጸነውም አልሆነም። ቤዛ እንዳለችው ሁሉ ይህም የፈጣሪ መንገድ ይሆናል። እኔን ማስተማር የፈለገው አንድ ነገር አለና ይህንን በእኔ ህይወት ውስጥ አደረገው ብዬ ማመንን መርጫለሁ። በፍቅር ህይወት ውስጥ ሁሌም ደስታ እንደሌለ በራሴ በገዛ ህይወቴ በደንብ ተምሬያለሁ። በዚች ምድር ላይ ምንም ነገር የመሆን እድል አለው። ሁሉም ነገር መፈጠር ይችላል። የማይሆን ነገር የለምና ለሚፈጠረው ነገር ራስን ማዘጋጀት አስፈላጊ ይመስለኛል። ከጊዜያት በኋላ በቤዛ ላይ የተለያዩ አዳዲስ ባህሪያትን መመልከት ያዝኩ። በተለይም ከኔ ጋር ስትሆን መቅበጥበጥና ቶሎ ከኔ ለመለየት መፈለግን አነበብኩባት። ብቻዋን ስትሆን በሀሳብ መሄድን ማዘውተር ይዛለች። ምን እንደሆነች ብጠይቃትም መልሷ ምንም የሚል ነበር። ያስከፋዋት ነገር እንዳለ ብጠይቃትም በሁሉም ነገር ደስተኛ እንደሆነች ነበር ምትነግረኝ። ታዲያ እንዲህ የሚያብሰለስላትና የሚያነጫንጫት ነገር ምን ይሆን ስለ ራሴን ብዙ ጠየቁ። በፍቅር ህይወታችን ደስተኞች የነበርን ሁለታችን አሁን በመካከላችን የሆነ ንፋስ እንዳለ ግልጽ ሆኗል። የንፋሱን መግቢያ ግን ማግኘት አልቻልንም ነበር። ለዚህ ደግሞ ቤዛ ፈቃደኛ አልነበረችም። እንደውም ከቅርብ ጊዜ ወዲህ እያወራዋት በሀሳብ ጥላኝ ትሄድ ነበር። አጠገቤ ሆና ከኔ ጋር አልነበረችም። የኔ ሆና የኔ አልነበረችም። ነገሮችን ግን በግልጽ ለመነጋገር ፈቃደኛ አልነበረችም። ስለዚህ ጉዳይ ዳዊትን ሳወያየው የሰጠኝ ሀሳብ ደግሞ ይበልጡን አሳስቦኛል። ቤዛን የማጣት እድል እንዳለ እንዲሰማኝ ጭምር ነበር ያደረገኝ። ዳጊ
ከዚህ ቀደም ፍቅረኛ እንደነበራትና እንደተለያዩ ነግረኸኝ ነበር አለ ስለ አዲሱ የቤዛ ባህሪ ሲነግረው። አዎ በትክክል ብዬ ነበር። እንደውም ካደጋው በኋላ ከኔ ጋር ከተግባባን በኋላ ነበር የተለያዩት። ምናልባት ይህ ሰው ወደ ህይወቷ ዳግመኛ ተመልሶ ቢሆንስ? እንደዛ የሚያሳይ ነገር ተመልክተህባታል? እኔ እንጃ፣ በዚህ መልኩ አስቤው አላውቅም ነበር። አየዳጊ፣ ምናልባት ከዚህ ሰው ጋር የነበራትን ፍቅር ካልጨረሰችና ይህ ሰው ወደ ህይወቷ በድጋሚ ከመጣ ወደሱ የማትመለስበት ምክንያት አለ አይመስለኝም። ለዚህ ይሆናል እንዲህ አይነት ባህሪን የምታሳየ አለኝ። ዳዊት እንዲህ ሲለኝ ማላናቴን በዱላ የተመታው ያልተሰማኝ ውስጤ ከዚህ በፊት የሌላ አዲስ ፍርሃት ሲመነጭ ይታወቀኛል። ለምን እንደሆነ ባላውቅም ተስፋ የመቁረጥ ስሜት ነበር የተሰማኝ። ቀጥሎ የሚሆነውን ነገር ማሰብ አልቻልኩም። አይምሮዬ በሙሉ መረጋጋት አቃተው። ምሽቱንም እንዲሁ ስለዚህ ጉዳይ ሳስብ አደርኩ። አንድ ነገር ማድረግ እንዳለብኝ ተሰማኝ። በመጨረሻም ጊዜው ሳይገፋ የከፋ ነገር ሳይፈጠር በእኔና በቤዛ መካከል የተፈጠረውን ክፍተት መድፈን እንዳለብኝ ወሰንኩ። ለዚህም ትክክለኛው መንገድ ደግሞ በግልጽ ስለ ጉዳዩ መነጋገር ብዬ አስቤያለሁ። ለዚህ ነበር ቤዛን በግልጽ ያነጋገርኳት። ቤዚ አልኳት በእግር ወደ ቤቷ እየሸኘኋት። መነጋገር አለብን። ስለምን? ስለ ሁለታችንም። ሰሞኑን ልክ አይደለሽ። ትበሳጫለሽ፣ ታኮርፊያለሽ፣ ለከዚህ ቀደሙ ደስተኛ አይደለሽ። ምክንያትሽ ምንድነው? ምንም የምል ነገር የለኝም። ምን ማለት ነው ቤዚ? በፍቅር እንደከዚህ ቀደሙ ብንሆን አይሻልም? ምንድነው? እኔ ማላውቀው ነገር አለ እንዴ? በግልጽ ተናገሪ። ምንም የለም አልኩ እኮ አለች ሳግ እየተናነቃት። ይህንን ጊዜ ድንጋጤ ከግር ጥፍሬ እስከ ራስ ፀጉሬ ድረስ ውርር አረገኝ። ምንድነው ቤዚ? ንገሪኝ እንጂ። ዳጊ አንድ ነገር እንድታደርግ ፈልጋለሁ። ምንድነው እሱ? ንገሪኝ። ምንም ነገር ቢሆን አደርጋለሁ። ቶሎ እንጋባ። ለምን? ማለቴ ቶሎ ለምን? ምን ነው? ልታገባኝ አትፈልግም? እንደዛ ሳይሆን ከዚህ በፊት ስለዚህ ጉዳይ ተወያይተን አናውቅም ብዬ ነው እንጂ አንቺን ማግባት የሁል ጊዜ ህልሜ እንደሆነ ታውቂዋለሽ። ስለዚህ አግባኝ፣ ቶሎ አግባኝ። የተፈጠረ ነገር አለ ዳጊ? ታምነኛለህ? አዎ በጣም አምንሻለሁ። ልታገባኝስ ትፈልጋለህ? አዎ በደንብ። ምን አይነት ጥያቄ ነው? ስለዚህ አግባኝ። እሺ፣ ግን ይህንን ሐሳብ ለምን በዚህ ሰዓት እንዳሰብሽው አልገባኝም። ምክንያትሽን ንገሪኝና ቶሎ መጋባት እንችላለን። አርግሻለሁ አለች ድምጿ እየተቆራረጠ። ይህንን ጊዜ ጭንቅላቴን በዱላ የተመታው ያህል ነበር የነዘረኝ። ድንጋጤው አዞረኝ። ልቤ ከወትሮ ይልቅ መምታት ያዘ። አይኖቼ በወትሮ ይልቅ ይርገበገቡ ነበር። አተነፋፈስ ስነ ስርዓቴ ሁሉ የተዛባ መስሎ ተሰማኝ። እጆቼና እግሬ ሲንቀጠቀጥ ይታወቀኛል። ከንፈሬ ደረቀብኝ። ምራቄን ደግሜ ዋጥኩ። ላፍታ በዝምታ ተዋጥኩ። ምን ነው አለችኝ ቤዛ። ምንም፣ በቃ ተስማምቻለሁ ብያት ተለያየን። ይህንን ያልኳት አስቤበት ሳይሆን በዛን ሰዓት መናገር የምችለው ብቸኛ ነገር ይመስሎ ስለተሰማኝ ነው። አንገቴን ደፍቼ ብዙ እያሰብኩ ወደ ቤቴ ገባሁ። ሌሊቱን ሙሉ የማስበው ስለ ቤዛ እርግዝና ነበር። የእርግዝና ብዙ ችግሮችን ይዞ የሚመጣ መሆኑ ለኔ ግልጽ ነው። ይህንን የሚረዳው በኔ ቦታ ያለ ሰው ብቻ ነው። ካልሆነ ግን ዝም ብሎ ጉንጭ አልፋ ነው የሚሆነው። ሁሉም ነገር ከአይምሮዬ በላይ ነበር የሆነብኝ። ራሴን ማረጋጋት እንዳለብኝ አስቤ ብሞክርም ሊሳካልኝ ግን አልቻለም ነበር። ውስጤን ፍርሃት አለኝ። ስንት ጊዜ ገነባውት ፍቅር እንዲህ በቀላሉ የሚናድ መስሎ ተሰማኝ። በዚህ ጊዜ እኔ በማውቀው እውነት የተነሳ የቤዛ ማርገዝ ለኔ ትልቅ እርግማን ነበር። ምናልባትም ሌላ ሰው በኔ ቦታ ቢሆን ጨርቁን ጥሎ ሊያብድ ይችል ነበር። ለሚቀጥሉት 2 ቀናት ወደ ስራ ሳልገባም ጭምር እንዲሁ ስብሰለሰል ብያደርኩ። ቤዛ ደውላ ምን እንደሆንኩ ስትጠይቀኝ ትንሽ አመማርኩኝ እንደሆነ አሳመንኳት። ቤት መምጣት እንደምትፈልግ ስትነግረኝም እንደማይሆንና ራሴ እንደማገኛት አስረድቼ ያስቀረዋት። በዚህም ትንሽ ቅር ሳትሰኝብኝ የቀረች አይመስለኝም። እኔ ግን ይህንን ያረኩት ራሴን አረጋግቼ ለሁለታችንም የሚበጀን ነገር ለመወሰን ነበር። አእምሮ መረጋጋት ሲያቅተው የሰው ልጅ ምንም ጥቅም የሌለው ግዑዝ አካል ነው የሚሆነው። እኔም እንዲያሆኜ ነበር። ራሴን አረጋግቼ ውሳኔ መወሰን ቀርቶ ምግብ እንኳን የመመገብ አቅሜን አጥቼ ነበር።
የሚሆነውን ነገር ሁሉ በዝምታ ከመመልከት ውጪ የማደርገው አንድም ነገር አልነበረም። እውነቱን ለመናገር ቤዛ የነገረችኝን እውነት አይምሮዬ መቀበል አቅቶት ነበር። ሁሉም ጥሩ ነገር ለሁሉም ሰዎች ጥሩ አይሆንም። ለሰው ልጅ ዝናብ ጥሩ ቢሆንም ያለ ወቅቱ ሲሆን ግን ጎጂ እንደሚሆነው ሁሉ የቤዛ ማርገዝም እንዲያው ነው። የምወዳት ቤዛ ልጅ እንድትሰጠኝ ብመኝም አሁን ግን ሆኖ ሳገኘው የሆነብኝ ሌላ ነበር። እውነቱን ልነግራት ብፈልግም ፍራቻ ግን አሸነፈኝ። እውነቱን ከቤዛ መደበቅ ደግሞ የማይቻል ሆነብኝ። ከዚህ በፊት በንግግር የማመን አይነት ሰው ብሆንም አሁን ግን ይህን አስተሳሰቤን መሸሽ ጀምሬያለሁ። ቤዛን እንኳንስ ላወራት ይቅርና አይናን እንኳን መመልከት አቃተኝ። ከቀናት በኋላ ራሴን አረጋጋው። የእብደት ውሳኔ ወስኜ ራሴን አገኘሁት። አንዳንዴ እንዲህ ነው። ራስን ከብዙ ችግሮች ለማሸሽ በማሰብ ወደ ሌላ ትልቅ ችግር ራሳችንን አስገብተን እንገኛለን። እኔም ላይ የሆነው ይህ ነው። ራሴን ቤዛ ከነገረችን ችግር ለማሸሽ በማሰብ ወደ ሌላ የከፋ ችግር ራሴን አስገብቼ ተገኝቻለሁ። ያበድኩ ይመስለኝ ነበር። እብደት የከፋ ነበር የሆነው። በምንም ነገር ደስተኛ መሆን አቃተኝ። ቤዛን ለማግባት ያውን በአጭር ጊዜ ውስጥ መሆን እንዳለበት ወስኜ ነበር። ይህንንም ጉዳይ ለዳዊት ስነግረው እንዴ የሚያስቸኩል ነገር ምን ተገኘ ብሎኝ ነበር። እኔም ያለውን እውነት ነገርኩት። ቤዛ እርጉዝ ነች፣ ለዛ ነው ነበር ያልኩት። እሱም ቢሆን በሆነው ነገር ደስተኛ እንደሆነ ነበር የነገረኝ። እኔ ግን የሆዴን በሆዴ ይዤ ቀጠልኩ። ቀስ በቀስ ውስጤ ማመን ጀመረ። ቤዛን የማግባቱ ሂደት ጀመረ። የምወዳትንና የማፈቅራትን ልጅ እንደሚያገባ ሰው መደሰት ግን አልቻልኩም። ሆዴ ውስጥ ያለው እውነት ደስታዬን በሙሉ ነጥቆኝ ነበር። እውነትን ሸሽጎ መደሰት እንደማይቻል ከኔ በላይ ትልቅ ምሳሌ የለም። የውሸት ፈገግላለሁ፣ የውሸት ጥርሴን አሳያለሁ። አይምሮዬ ግን ሌላ ቦታ ነበር። ውስጤ ትንሽ የቀረችው ጥርጣሬ ሐሳቤን ሁሉ ሊያስቀይረኝ ከጫፍ ደርሶ ነበር። ቢሆንም ግን ራሴን እንደምንም አረጋግቼ የጀመርኩትን የሰርግ ዝግጅት አጧጧፍኩት። በተለይም እናቴ ለኔ እዚህ መድረስ ተደስታ ወገቧን አስራ ነበር ስትሰራ የነበረችው። እኔን ግን ምንም ስሜት አልነበረኝም። ቤዛም ብትሆን የሆነ ድባቴ ይነበብባት ነበር። ደስታዋ ሙሉ አልሆነም። የሆነ ጎዶሎ ነገር ሁለታችንም ገጽታ ላይ ይነበባል። ምንም እንኳን በግልጽ ባናወራም ሁለታችንም የሆነ ያዝነውን እውነት እንዳለ ግን ግልጽ ነው። እውነትን ሸሽተንና ተደብቀን እስከየትና እስከመሽ ድረስ እንደምንቆይ ግን ሁለታችንም አናውቅ። በተለይም እኔ ሁሉም ነገር ከአቅሜ በላይ ሆኖ ነበር። ዳዊትም ቢሆን የፊቴ ገጽ ላይ አንዳች ትክክል ያልሆነ ነገር እንደሚነበብ ገልጾልኝ የሆንኩትን ቢጠይቀኝ እኔ ግን የሰርጉ ጭንቀት እንደሆነ በመግለጽ ነበር እውነቱን የሸሸኩት። እሱም ምንም እንኳን ባይዋጥለትም እኔን ማስጨነቅ አይፈልግምና ነገሩን በዝምታ አልፎታል። እንዲህ እያለ ጊዜው ነጎደ። በሀሳብ ተውጠን ጭንቀታችን ከቀን ወደ ቀን እየበረታ ሄዶ የሰርጋችን ቀን ደረሰ። በዚህ ምድር ላይ የማይደርስና የማይመጣ ቀን እንደሌለም ግልጽ ሆነልኝ። የሰርጌ ቀን ባይመጣና ቢቀር ምንኛ በተደሰትኩ ነበር። ዛሬ ሰርጌ ነው፣ ያውም ስንት ጊዜ ስጓጓለት የነበረ ቀን። እናቴ በደስታ ውስጥ ሆና ቤቱን እያለች እያቀለጠች ያለች፣ እኔ ግን መኝታ ክፍሌ ውስጥ ወዲያ ወዲህ እንጎራደዳለሁ። የለበስኩትን ነጭ ኮት አውልቄ አልጋው ላይ ወረወርኩት። ውስጤ የሆነ ጩኸት ታምቋል። ይህ ሰርግ ምን ነው በቀረ የሚል ሀሳብ ድንገት ሽው ይልብኛል። እንዴት እንዲህ ይሆናል? እንዴት ስል ለራሴ ደጋግሜ አንባረኩ። ስንት ዓመት ሳፈቅራት የኖርኩትን ሴት ላገባ ስል እንዴት እንዲህ ይሆናል? የምወዳት ሴትን ሳገባ መደሰት አለብኝ እንጂ እንዴት እንዲህ እስኪሆን ድረስ እከፋለሁ? ሚስጥሩንና እውነቱን እድሜ ልክ ይዤ መኖርስ አልችልም እንዴ? የተለያዩ ጥያቄዎችን እያነሳው ራሴን ማስጨነቅ ያዝኩ። ድንገት ብንን እንዳለ ሰው ሆኜ ወደ ሳሎኑ እየሮጥኩ ሄድኩ። ወደ ሳሎኑ ስገባ ሶስቱ ሚዜዎቼና ሌሎቹም ቤቱን በጭፈራ አድምቀውታል። በተለይም ዳዊት መካከል ላይ ሲጨፍር ነበር። የኔን ሐሳብና መከፋት የረሳው ይመስላል። እስኪመለከተኝ ጠብቄ በጥቅሻ ጠራሁት። እሱም ከጭፈራው መሃል እንደምንም መጥቶ ወደ መኝታ ክፍሌ ገባ። ወዬ ዳግዬ ሰላም አይደለም እንዴ አለኝ የፊቴን መረበሽ አይቶ። ሰላም ነው ዴቭ፣ አንድ ነገር እንድታረግልኝ ነበር። ምንድነው እሱ? ምን ላርግልህ? ከኪሴ ስንት ቀን ስጽፍ ስደልዝ የነበረውን ወረቀት አወጣው። እኔ እንዳልጻፍኩት ሁሉ ደጋግሜ ያነበብኩት። ሁሉን ነገር በትክክልና በስነ ስርዓቱ በዝርዝር ጽፌዋለሁ። የወረቀቱ መላምና መድከም የራሴን ህይወት አስታወሰኝ። እንደ ወረቀት ነበር ውስጤ የደከመው። የተረጋጋ ውስጤ ድጋሚ ሲረበሽ ታወቀኝ። አንድን
እውነቱን እያወቀን ድጋሚ እውነቱን ስንሰማ እንዲህ የምንረበሸው ለምን ይሆን ስለ ራሴን ጠየቁ። ለጊዜው ግን መልስ አልነበረኝም። ወረቀቱን የዳዊት እጅ ላይ ያደረኩት። ዳዊት የማደርገው ነገር ሁሉ ግራ ገብቶት ይመለከተኛል። እኔም እውነቱን ከወረቀት እንደሚረዳ በማሰብ መራመድ ጀመርኩ። ዳጊ ወዴት ነው? ዴቭ፣ ሁሉንም እውነት እሱ ወረቀት ላይ ትረዳዋለህ። አንብበ እንደጨረስክ ሄደ ለቤዛ ስጣት። ከዚህ በላይ እዚህ መቆየት አልችልም ብዬ ወጣው። ወዴት ነው መሄደው? ይህንንም ራሴም አላውቅም ነበር። ብቻ ከዚህ መራቅ አለብኝ። ዳዊት ዳጊ ጽፎ የሰጠውን ወረቀት አንብቦ ሲጨርስ ለቤዛ ለመስጠት በእንባይኖቹ ሞልተው ከቤት ወጣ። ዳጊ የጻፈው መልእክት እንዲህ ነበር የሚለው: ቤዚዬ የኔ ውድ፣ አሁንም ድረስ ምን ያህል እንደምወድሽ ብነግርሽ አታምኚኝም። እባክሽ ለድርጊቶቼ ሁሉ ይቅርታ አድርጊልኝ። ታውቂያለሽ፣ በአንቺ ሁሉንም ነገር አይቻለሁ። አንቺ ስለነበርሽኝ በጣም ደስተኛ ሰው ሆኛለሁ። ሁሉንም ጠባሳዎቼን ባንቺ ረስቻለሁ። እናም የእድሜ ልክ ባለውለታዬ ሆነሽ ትኖሪያለሽ። ነገር ግን የኔና ያንቺ ነገር እዚህ ጋር ማብቃት ይኖርበታል። ይህንን ውሳኔ ከወሰንኩ ብቆይም መተግበር ግን አቅቶኝ እስከዚህ ደቂቃ ድረስ ቆይቻለሁ። ቤዛ፣ ስለ ክፉ የሂሳብ መምህራችን የነገርኩሽ ትዝ ይልሻል አይደል? እሱ መምህር ነው ህልሜን ሁሉ የነጠቀኝ። በዛች በተረገመች ቀን በደረሰብኝ ከፍተኛ ድብደባ ምክንያት ሆስፒታል መግባቴን ታስታውሻለሽ? እዛ ሆስፒታል ውስጥ የዛሬ የኔና ያንቺን ሰርግ ያቋረጠው ነገር ተነግሮኝ ነበር። ይህም የመራቢያ አካሌ ላይ በደረሰ ጉዳት ምክንያት እኔ ልጅ ልወልድ አልችልም። እውነቱ ይህ ነው። አንቺ እርግዝናሽን ስትነግሪኝ ይህ ነገር በተአምር ተፈጥሮ ከሆነ ብዬ ምርመራ አድርጌ ነበር። እውነቱ ግን አልተለወጠም። ስለዚህ መልካም ህይወት እመኝልሻለሁ። ሁሌም እወድሻለሁ። ያንቺው ዳጊ።